أباتهن أقوت بتفي سمتها وبلجنة عمرو عيتالنا من تسمى يعني مساريا أجن يلا مساريا كتات تقوالا ما تيجي ياسين نكوين ما تفاد بيجا واو تتكلم لي تانية بابلي رجيت يلا بس ما متعم رجيم لو بابو راسين وده ما تفاد شو بقى دم ساي مجمع مرة جزيء عن كم يعيود أو كل بقى جزيء أنا توا مهال بجيران مجرم نجار بكمي وي راسين على متعم يندال أنك أتوماتيك مدرجة على بني ترى سبانين ماندين دي تفعل فلك نا يعني موز تريون كورت أنا تاچ كاكلش بسات إيشي كوش ولا ولا شيء يعني كوش ولا ولا أنا مارك عند مياس رانا نجازابو تهوني كدوس جورجيس بيتا كرشيا لك داسي كيسو تشو سيجابو كايناتو سيجابو دم ويسمانينا يا رجع جنا لان بنا أهي يانو عند يزها غير مارشيرس ويم دمو ما كنا راسو مطلعو ما هابت نبرات نورو تجزابي ريل لوال عند عندو أبتام دهان يفتح راي مسلو لوال نيم مسلم نين جن نسوي كرشيا ناچو فازيكا سيماتا لاني دورو يسطنيا دوكيت على بيتوس دوكيتون اندير ارغي مغاغر سلامالچ قطا سرالاچو نبر يزاري انغداچن تاريك اجيغون لب يمينكا يمياسازن انديوم دغمو يمياستمر نو ابراچون قويو انكون دنا متا تسفا ميكائيل انكون دنا قويي تاريخن ككاميرا وچي ياچاوت كي نبرنا لجونه ብዙ ነገር ገጥመዋልና ከውስጥ ሊወጥ ያልቻለው ነገር አባትህን አጎት በጥፊ ሲመታው በልጅነት አምሮ አይታልና ምን ተሰማ ያኔ ለምንስ ነበር የመታው አው ልክ ነው እንግዲህ አጎቴ ያባቴ ታላቅ ነው አባቴን በጣም ነበር ጫና የሚያደርስበት ተጽኖ ያደርስበታል ሁሉ ጊዜ እንደ ልጅ ያዘዋል እኛ ደግሞ ልጆቹ አለን ማለት ነው እና የመጀመሪያ ልጅ ስለሆንኩኝ ድርጊቱን በልጅነት አይምሮዬ ነው የሚከታተለው ሲያዘው መታዘዙ ምኑ ምኑ ያን ነገር አባቴ ስራ ይወደዋል ብዬ ነበር የምጠብቀው የነበረው አባቴ ስራ ስለሚወድና እሱን ስለሚያከብረው ነው የምታዘዘው ብዬ ነበር የምጠብቀውና አንድ ቀን ግን በጥፊ ሲመታው በጉልበት ያዘዘው እንደሆነ ገባኝ ና ያ ነገር ማይረሳኝ ነገር ነው ምን ተሰማ ግን ስታየው ምክንያቱም አባቴ ነው ተወዳለ ለምሳሌ እኔ አባቴን በጣም ወዳለውና ወንድሙ በጥፊ ሲመታው ያውን በልጅነት ባይ ብዙ ነገር ይስማኛል አንተ ምን ተሰማክ እኔ ከመንም በላይ ሩጬ ነው ተረበቅኩኝ ማለት ካየው በኋላ አባቴ ስለሚያለቅስ ይነበር አባቴ ያለቀሰ አልቀሳለሁ እና አልቻልኩም ሩጬ ተረበቅኩኝ በቃ አለቀስኩኝ በጣም ለምን ይሄ ነገር ሆነ ምክንያቱም እንደነው አባቴ ምን ቢያደርግ ነው በጥፊ ተመታው ምንነጋገሩት ንግግር ከኛ ፊት አይናገሩም ዞር አድርጎት ነው ግን በጥፊ ሲመታው አየሁት እና ምን እንደ ተባባሉ ያኔ ግልጽ አይደለምና አባቴን እንግዲህ የሚጠይቅበት አንደበት አልነበረኝም ልጅ ነኝ ማለት እንዳያፍረን ማለት እኛ እንዳያፍረን ደግሞ ሻሻኩለት በቃ ማለት አባቴን አልጠየቅኩትም ግን ህመሙ በውስጤ ቀረ ማለት ነው ህመሙ እስከዛሬ ድረስ በውስጤ ቀርቷል አባቴ ምን አይነት ሰው ነበር ጥሩ ነው ለኛ እንግዲህ ለልጆቹ የሚታጋ በቃ ቀን ስራ እየሰራ ነበር የሚያኖረን ቀን ስራ 5 ብር 10 ብር ነው የነበረው አስተዋውሳለሁ ቀኑን ሙሉ ዛውለው እንግዲህ ያችን 5 ብር ይዞ መጥቶ ለኛ የሚያስፈልጉን ነገሮች በቤት ውስጥ ቀለብ ማሟላት እኛን ህይወታችን በቃ ለልጅነታችን የሚያስፈልገን ነገር ያደርጉልናልና ያ ነገር በቃ አባቴ ደግ እንደሆነ አይረሳኝም እስካሁን ድረስ ከዛ በኋላ እንግዲህ ቤተሰባችሁም በአጎቴ ምክንያት ብትንትን ወጥቶ ነበር አው አጎቴ እንግዲህ ጫና ማድረሱንና አባቴን በግድ ማዘዙን ያወቅኩት በጥፊ መመታቱ ነው ግን ከዛ በፊት እኔ ከብትረኝነት ያሳግሩኝ ነበር እኔ መማር በጣም ይፈልግ ነበር እና መማር በጣም እየፈለኩኝ ግን ከብቶችን አግዳለሁ በልጅነቴ ማለት ነው 7 አመቴ 8 አመቴ ላይ ከብቶች እገዳለሁ ነኝ እኔ ከዛ በኋላ በ7 አመት ያው ከብቶችን አግዳለሁ ያውም የሱን ብቻ የኛ የጎቴን ከብቶች ብቻ አይደለም የወንድሞቹን የቤተሰቦቹን እንዲያመጣና አንድ ላይ በረቱ እንደ አሁን ማዳበሪያ እንደሚጠቀሙት ለመሬቱ ማዳበሪያ ይሆናል በረቱ ሲቀየር መሬቱ የለማ ነው የሚሄደውና ያንንም ቦታ ለማልማት የሌሎችን ሰው ከብቶች ጭምር ነበር የሚያሳግደኝ ማለት ነውና ስታማም ከመና መውሰድ የለም ጫማ ቢያልቅብኝ ቃርሚያ ምናልባት ካወቀላቀም ቃርሚያ ማለት እህሉ ታጭዶ ከገባ በኋላ ምን ለቀሙ እህሎችን ለቅምኔ እሸጥ ነበር ከዛ ተሽጦልኝ ነው ጫማም ይገዛል ራሴ ከለቀምኩት አይናና ያ ነገር ሲያደርግ እኔ ማለት የለውም ብየናላ ሰብ ከብቶች አሉት አያስብም ብየናላ ሰብ ልጆቹን ሙሉ ያስተምራል ሶስት ምስቶች አሉት ከሶስት ምስቶቹ ያላቾ ያሉት ልጆች ጠቅላላ ትምርት ይማራሉ ክረምት እርሻ ያርሳሉ ትምርት ይማራሉ ክረምት ላይ እየመጡ እርሻ ቦታ ላይ እንተናሉ እኔ ግን ክረምትም በጋም ከብቶቹን በማገድ ጊዜን አሳልፍ ነበር ማለት ነው
من الفيديل سات قطر تمرتي سات جبا من هيت سميت نغني يعلو ما ني الزوال شتو جبينو تينا ما مجبنا متتاتشن يمرطال يجبياتشن دباب سلام يسطال بولي سلام سيتي مول جربا انغنيالن يموكرون بتام كبار نبر بقى مالت الكس نبر جن مندنو يا 40 قن ادل ميبال نجر يبالالنا امنبت نبر ياني 40 قن ادلي نو بقى اني يتولدكو لذي نو بقى بيي مامن نجر ود موسد كله درشي نبر لمن بقى اني سراي تچنونيال مالت علم ماري تكرت على ماغنيتي عند ليلوش لجوش لبشي بقى بقى سفر وسط التايم اني براها وسط ني چاكا وسط ني አምባሳው ሁሉ ይገጥመኝ ነበር የሚገርም ነገር ማለት እንዴት በርሃ ነው አካባቢው በጣም በርሃ ነው ቀርቃህ የሞላበት በጣም ወንዝ የሞላበት ዛፎቹ በጣም ደን ነው በጣምና በርሃው አለማም ነበርና አምባሳ ይገጥመናል ነብር ይገጥመናል እንዴዚ አምባሳ ጋር ተገጣጣማችሁ ታቃላችሁ አጋጥሞኛል እንዴዚ አምባሳ ነው አይተህ ፍለፊት ሳይሆን በርቀት እና ያዋልን በርቀት አይቼው ወይ ዛፍ ላይ ወጥቼ እንትን ላለው ፈራለው እሺ ፈርቼ ዛጋ ቁጭላለሁ ዛፍ እንትኑ ከብቶቹ ምናን አይበላም እንቶ አይበላም እንትን አይልም ቀን ከሆነ ወደዛ ካይ በርቀት ነው የሚያ ቆሞ ነው የሚያ በቃ ይሆነ ግርማ መጎሳ አለው በርቀት አንበሳ አዎ በጣም ደስ ይላል እና ይዋለን በቃ ፍለፊት ስለምናየው በርቀት እንዲስናየው ቆሞ እንዲዝም ብሎ ሲቆም በቃ ምነካን አይደለም እንደሆነ ምን ገምታለን ማለት ልነካን አይደለም በቃ የሚቆም ዝም ብሎ በቃ ይሄ ዲካም ሰውነቱ ላይ ያለ አይነት ነገር ነው ቆሞ ዝም ብሎ አይዋለን ነብር ነበር ነብር ግን በዛፍ ላይ ነው የምናየው እሺ የሚገርም ነገር ዛፍ ላይ ይወጣል ነብር አዎ ዛፍ ላይ ዛፍ ላይ ልንወጣ ስንፈልግ መጀመሪያ ዛፉን ነው ቼክ ምናደርገው ለምን እሱ ጉሬዛም ይባል አለ ደሞ ሌላ ጥቁርነጭ እንደዚህ ጥቁርነጭ እና ማናም በጣም ነው የሚወስደው ሰውን በጣም ይረዳል እሱ አዎ በጣም ያምራል ሰው ጋር የመጫወት እንትን አለው ራሱና እሱን ለማደን ይወጣል እዛ ላይ ዛፍ ላይ ይወጣል ነገር ዛፍ ላይ ይወጣል እና እነሱን ሲያጣቸው እዛ ላይ ዝም ብሎ ቁጭ ልል ይችላል አዎ እና ቼክ አድርገን ነው የምንወጣውና እሱ ብዙ ጊዜ እንፈራለን በጣም ካምበሳ ይልቅ እኔ ነብር ነው የምፈራው ለምን ክፉ ነው ከባድ ነው ምክንያቱም እኔ ሩጫውም ራሱ ከባድ ስለሆነ ዘል በጣም ከባድ ስለሚዘል ገደላ ገደል ነው ደሞ ቦታውና ወይ ገደል ውስጥ ገብተን እንደበቃለን ወይ አንበሳውን አይተን ዛፍ ላይ እንወጣለን ከሁለቱ አንዱን ነገር ነው ምርጫ ምን ወስደው ሰው በልቶ ምናምን ያቃሉ አይ አያቅ አያቁ ከብቶቹን ልበላ ይችላል አረ ከራቦ አዎ አዎ ከብቶቹን ልበላ ይችላል በጣም ከራቦ ነው ግን አንበሳ ያስባል ይባላል በሩቅ ስለአየ አይሮጥ ነው ከብቶቹ እኛ አየ ነው አይደለ እዛ ጋር ስለአለ ብለን ቶሎ እንመለሳቸዋለን ከብቶቹን ምናልባት የራቦ ከሆነ ግን እንደዚህ በፍለፊትም አይታየም እኮ በእግራችን ላይ ተደብቆ ነው የሚመጣው ሊያጠቃ ስናጣ ተደብቆ ጫካ ውስጥ ነው የሚመጣ እንጂ እንትን አይደለም ያው ያንን ሁሉ ይገጥማል ነበር ኦኬ እባብ አለ እባብ ላይ ረግጬ አቃለው እባብ እንደዚህ እባብ ረግጬ አለው አለደፋም አለደፈኝ ወፍራም ነው ትንሽ ነው እኔ ከብቶቹን ለመመለስ እየሮጥኩኝ ሰዎች ማሳ ይሄዱ ነበርና ለመልስ እየሮጥኩኝ ተጠቅሎ የተኛ እባብ ላይ ረግጬ አለው እስማ በጣም ረጅም ነው እባቡ ቀላል አለ ከዛስ አለ ደፈም አልተፈም ብርዙ ባዶ እግራችን እኮ ነው ምንሮጠኛ ጫማ የለም እንዴ ግን ረገጥኩት በቃ ስረግጠው ሩጫይን የሮጥኩት አራራጥ እኔ ዛሬ ሩጫ ቢሆን ነው አትሌትስ አሸነፈም እንዴ በጣም ነው የሚያስፈራው እኮ ባብ እና በዛ በረሃ ውስጥ ታመም ነበር ወባም ይባላል ወባ በጣም ነው በቃ አገሩ ላይ የሰለጠ ነው ማለት ነውና አንዴ ካስተኛ 3 ወር ልተኛት ይችላል ወርታ ይተልት እድለኛ ከሆንክ በሳምንት ድናል በቃ እድለኛ ከሆንክ ማለት መድኃኒት የለም ሆስፒታል አይወስዱም አያሳክሙም ይወስዳሉ ግን የሚዋጥ መድኃኒት ብቻ ነው ብዙ ጊዜ ያለው ያኔ በደንብ አልተስፋፋም ህክምናው ራሱ እና ገጠሩ በጣም ከባድ ነው መኪና የለም አህያ ያለው ሰው ራሱ እንደውም አሪፍ ነው አህያ ላይ ታደርገው ነው የምትሄደው እንጂ እንደዚህ ታመህ በጣም እና ዛ ቦታ ላይ አባቴ ለነሱ ለሱ ስታዘዝ እንደልጅ ስታዘዝ እኛ ለማሰራር ደሞ እንደገና ሌላ ቀን ስራ ሰራ መሬቱን ሲያለማ ብዙ ነገር ሲያደርግ አጎቴ ለምንድን ነው ቤተሰቦቼ ላይ ጫና የሚያመጣው እና እርስ በርስ ሰላም የላቸው አባቴና እናቴ በዚህ ምክንያት የተመሰማት እናቴ አጎቴ አባቴ ጋር ተጣላለች እኛ ሰላም የለንም ምንበላው በጣም ችግር ነው ከምንበላውን አተን እኔ ዛሬ ላይ ሳወራ ቀላል ይመስላል ግን እንደው ከባድ ነው አባት ልጆች ነው አንተ ቀንዳ አጣቃለኝ ግን ከሌባታችን ነበሩ ያኔ አራት ልጆች ይያሉ በጣም ተቸገሩ በቃ ሰዎች አጋጣሚ ሙዝ አለ እና ያንን ሙዝ ጥሬውን ቆርጣናታችን ቀቀለች በሰዓት እሺ ቁጭ ብለዋለች ያንን ቁጭ ብለን በላን ማለት ነው ምን ምንድነው ይጣፍጣል ምግብ ብቻ ይሁን በወዳችን ያዝ ልጆች ይብላ ጫውነ አርጋበት ያንን በላን ማለት ነው አንዱ ይሄንን ማረሳ በጣም ከፍተኛ የህይወት ጉዞ ታሪክ ነው ከዛ በኋላ ቤተሰቦች የተበታተኑበት ዋንኛ ምክንያት ምንድነው እንዴት የተበታተኑ ዋንኛ ምክንያቱ ይጣላሉ ጻብ ነው በቃ ሁሉ ግዜ ጻብ ነውና ሳይለያዩ ነው ጣፋው በቃ
የትምርት ፍላጎት ስለነበረኝ ካንዴም ሁለት ጊዜ ጣፍቻለሁ ከዛ ቤት በቃ ከቤተሰቦች ጣፋው ማለት አጎቴ ቤት ተዛጋ ነው ማለት ይቻላል በቃ ይመጣል ይከታተለናል በሳምንት ይመጣል የሆነ ጻብ ተፈጥሮ ይሄዳል ቤተሰቦች ይጣላሉ በቃ ሳምንቱን ንዝንዝ ነው ጨቀጨቅ ነው እኔ ካፕቶቹን እገዳ ውላሎ ማታ ስመጣ ሰላም የለም የሚበላ በዛ ላይ የለም በጣም ብዙ ችግሮች አሉና መጥፋት አለብኝ እኔ የሚፈልገው ትምርት ነው ሁለተኛ ደግሞ ቤተሰቦችን ከዚህ ችግር ማውጣት አለብኝ ቢያንስ እንኳን ያ ካልሆነ ራሴን ከሸክምነት ማውረድ መቻል አለብኝ ብዬ አምን ነበር በልጅነት በዛ ሰዓት አንድ ጊዜ ስጣፋ ሄዶ አመጡኝ ቅርብ ስለነበር ሄዶ አመጡኝ ሁለተኛ ጊዜ ስጣፋ አሁንም አገኙኝ ግን አላመጡኝ ምዛ ቦታ ላይ የጣፋውበት ቦታ ላይ ከብቶች ይገዳ ተቀጠርኩኝ ማለት ነው ማን ያዘዋልሽቱ ግቢ ነው ጤናማ ምግብና መጠጣችን ይመረጣል የግቢያችን ድባብ ሰላም ይሰጣል ቦሌ ሰላም ሲቲ ሞል ጀርባ እንገኛለን ይሞክሩን ለትምርት ፍላጎት ነበር የጣፋሁት ሲሄድ ግን የትምርት ወቅቱ አልፎ ስለነበረ የግድ መልሼ የከፍት ገደው ላይ ገባሁ ማለት ነው እና አንድ አመት ጠብቄ አንድ ጥጃ ነው የሚሰጥ አንድ አመት ስጠብቅ አንድ ጥጃ እሺ ወይ ሁለት አመት ደህና ከሆነ ደግሞ የሶስት አመት ጥጃ ይሰጣል እና ያ እስኪሰጣይ ድረስ እዛ ቤት ማሳለፍ ነበረብኝ ሰዎቹ ክርስቲያን ናቸው ቤተሰቦቼ ጠቅላላ ሙስሊሞች ናቸው እንዴት እዛ ሄድክ ምን ደግሞ ጻፍታን ውስጥ ነበር ከኔ ቤተሰቦቼ ማለት እና እዛ ቦታ ላይ ሲሄድ ሰዎቹ ዘጠና ከብቶች ናቸው ያሏቸው የምታለቡ 20 ከብቶች አሉ ከብቶቹን ማለብ የኔ ስራ ነው ማሰማራት የኔ ስራ ነው ጎጆ ከብቶች በረት ማደር ግዴታዬ ነው ለምን ጅብ አለ ካንበሳው ይልቅ ጅብ ነው የሚፈራው ደሞ ዘው አሁን አንበሳም አለ ጅብም አለ ነብርም አለ ግን የሚመጣው ጅብ ነው ከብቶቹን ልበላ ማታ ለሊት የሚመጣው ማለት ነውና እዛ ከብቶች በረት እናደራለን ማለት ነውና እዛ ያደርኩኝ ከዛ ተነስቼ ለሊት አሰማርቻቸው መልሼ ደሞ ቁርስ እንደ አሁን ሰው ቁርስ እንደሚበላ እዛ ሀገር ላይ ከብቶቹ ጧት መጀመሪያ ሳርግጦ ይመጣሉ ሳርግጦ ምናምን ነው የሚመጡት ሁለት ሰዓት ወደ ጎጆአቸው ይመለሳሉ ወደ በረታቸው ይመለሳሉ ከዛ ከበረታቸው ደሞ የሚታለቡ ላሞች ብቻ የወጡ ይታለቡና ወደ 4 ሰዓት አካባቢ ደሞ ወጥቶ ሁሉም ይሰማራል ማለት ነውና እንደዛ አደርግ ነበር ስራዬ በጣም አድካሚ ነበርውና እዛ ቦታ ላይም ታመምኩኝ የሚበላው ምግብ በጣም ከባድ ነው እነሱ የሚበሉት አልበላም ለምን ያደረ በጣም የሻገተ እንጀራ በጣም የከፋ ምግባር ነው የነበራቸው በጣም እኔ እዛ ቤት የደረሰብኝ ነገር ደግሞ በጣም ከባድ ነው ከምንም በላይ እና በሽታ ያዘኝ ከሚበላው ምግብ አንጻር እና እነሱ ትኩስ እንጀራ ሲበሉ እኔ የሚበላው የሻገተው በቃ ነጭ አውርቶ አውጥቷል እኮ ብላና ከብቶች ነው ሰማራ ባላል ስርበኝ ባላለው ካራበኝ ግን አልበላም ጤና ይፈልጋሉ ብዬ ሄዳለሁ የዛፎቹን ፍሬ ይባላል ወጪ ስንሄድ ከብቶቹን ስናሰማራ ዶክማም ይባላል የሆነ ሌላ ደሞ አሉ በጣም ብዙ የሚበሉ የፍሬ አይነቶች አሉ ከብቶቹን ስናሰማራና እሱ እየተመገብኩኝ ሁሉ ኖራለሁ በመጨረሻ አመቴ ሊሞላ ሳምንት ስቀረው ከብቶቹን ሄደን ውሃ ምናጠጣበት ቦታ ጭቃው ስለገቡ ከብቶቹ ደካማ ከሆነ አይወጡ ጭቃው ይዛቸዋል እና አንድ ላም ተያዘችብኝ እዛ እሺ አላየዋትም በጣም ብዙ ከመሆናቸው የተነሳ ቀድሞ የወጡትን ወደ እህል እንዳይሄዱ ያገድኳቸው እነዚህን በቃ ወጡ ብዬ ይዣቸው ይርኩኝ ያቺ ለካ ተይዛቀ ከብቶቹ ማታ ይቆጠራሉ ባለ ሰውየው ይመጣና ከብቶቹ ማታ 3 ሰዓት ላይ ስተኙ ነው የሚቆጥራቸው እና ቆጠራቸው ሲቆጥራቸው አንድ ላም ይለች ቀሰቀሰኝ ከንቅልፌ የታለች ስም አላቸው ከብቶቹ ያናንም ስም አላቸው ረስቻለሁ ስም አላቸው ሞጎስ የሚባል አለ ጎዶ የሚባል በሬ ነበር ለምሳሌ ሰጠኝ የሚባል በሬ ነበር ያንዳንዱ ስም አላቸውና የተደቻለ አራው ከዛ ሳሰላስ ሌላ እህል ገብታ ከሆነ ደግሞ ዛጋ ምናልባት እህሉን ዛጋ ልጣፋት ይችላልች ብዬ እህል ቦታ ላይ ያቺላም የት እንዳለች ካላሳየ በቃ አጣኝ እሺ ለምንድን ነው የታርጋ ጧት ላይ ልክ ሳይነጋ ሌሎችን ከብቶች ሳላሰማር ወደ ወንዙ ሄድ ስንሄድ ታይዛለች ስላም ታዛ እሺ ውሃ የት እንዳጠጣው ስነግረው የት እንዳሰማራቸው ስነግረው እሱ አለች ግን እዛው አለች ታይዛ አቃሉታቸው ላምታ ታይዛለች እስላም ከመውጣት ጥጃህን ማታገኝ ሁለት አመት ደግመህ ትጠብቃለህ ከብቶች ቃ በጣም አዘንኩኝ ሁለት አመት እንደገና የሱን ከብቶች ማግድበትን ነገር ሳስበው ያንንም ምግብ እየበላው እንደገና ደግሞ አሁን ደግሞ እንደውም የእህልንም የሆነብኝ በቃ ስታመም ልሞት ነው በቃ በጣም ተቸገርኩኝ ስንት አመት ነው ያኔ 8 ወይ 9 እንደዛ ገደማ ነው ግን መላሚቱ ወጣች ከዛ በአንድ ሰው ጉልበታ ተወጣን በቃ እሺ እና እዛ ዋለ ሰዎችን ፍለጋ እሱ ሰዎችን ፍለጋ ሄዶ ተባብሮ ምን ብሎ ማታ ላይ አወጣት ዋው እና እኔ ተመልሼ ከብቶቹን አሰማራው ልክ 3 ቀን ስቀረኝ ደግሞ ሌላ በሬ ጠፋብኝ አሁን ጥጃው እንዳትወስድ ማለት ነው ጠፋብኝ በሬው ስሪያ ይዞ ነው ለካ ለካሱ ከሌሎች ጋር ከብቶች ጋር ሂዷል እኔ ከብቶች አሉ ብዬ ይዤ ገባው ሲሄድ ቆጠረ ማታ የት አለ ጎዶ ነው የሚባለው በሬ ከኛ ነው ሰው ልበነን ጎዶ የት አለ የለም
يتدونه أنا لك بك علىكم كيام مشتال دمو عهون إن دزاي دزيش نيتو لام تاسروكون تيزوكون لليتون بس جيم شيت نيدا لنا إيشي عن كارم نيدا لنا نيوا لنا كذا سفارة راتين على الله إذا كان تيتك تعود برات مبركت إيشي على الله بك سروي دكتور يجينا درك سنعاك هيدو هيدو سياي زايل يه كمان غار أكل أكل كاتون كندزي سويش غار كذي أك هوا بيكمل تو سويش غار نو أكل أكل كنسل النزان هيدج سفر لقنا ميلو بس تمشي الرشالاي ليلا هاجر نديز بمن دهري على إذا كان صلى كوبك أملاك يبي بكا أني أني مسلم ناي يا الله نيل كن يا رب بكا أنت هين باريس تاني يه تندال أنت هم تاقو نين كياتم بس يا غار أغار وصفينو بتام بس يا غار يه تيدالو يه تحباتي اللي هيرنو بكا يه تيجي لفر لقونه نا أنت يا تندال لا سووك أي بكال في زين بيجي هدا له بكال نا إن ده نجار كواريوشن تايل له بكال ميجار من نجار بقيرهم تيلو يوم نجار روت أصي ألف تايل له من رواتا بتشانو بتيلو آه إباب سي ألف تايل له يهرب بطن من جار تايل له يجيب بقير نا من بتشاني يركون يا إمروين ديت باريوني فلق فرات له نا عندي تارك يا إيه نو كازيوس تقولي كتتين من دونه يبيت سووتش عندك مالا منور ولا تانية يا قوتي لني كبر على مستات بتسووتش لي كبر ساتو يعني إنيان بنكبر كبر إنيان بكبر النمالن نسون يتكلم عليهم من لكانه بس رشا لي يعني نمبري ثقني والله ماكس لي صار يقعد أغني بس بتشون بتشون سويلم ما تغني برينا سويلم بتشون كم صار يبلا أغني بتم للتا بك أنا جا يلبي فندى كبك إيشي سامكوت هيجي سامكوت أرتو بكيني أتوم بريو من دونه مسلة بواهريو ما تارا سايف اللي أيرسون إيشيله هذا جيني أنا كامبر إن دي أتارا قبته أي تارسون إيشيله أنا قتولي كامبر ما ترى قاتشله هنا بتأم جيني ودنيا أو أصل سؤال له مالت مكربوني كابوس أو أصل سؤال له لمن بقى ترون دي هون اللي يفعل قال له أو سيني سلسلة سلسلة شو بقى يفعل له قراصو شنت اللي تشان استير راسه كترولي مود فكر يجوا شو هذا سلسلة شو لنا سام كويده سو ما يساتن فكر هولو ميساتو دمو كابوس يعني ده زودا يعني نعم نجار يجي سامكوت يجي وده بيتي عم تيجي كأنه بقى ترارات أهلو كأنه ربون يار عم تيجي براتوس أسقاب بوتنا زقاب بات بريونا جين شوال لالك أسوير شابو تنا بزوج زين ما بريونا جين شوال بقى زيوالا كابتوشين ما سامارا تعرف لكن تجين ما ساتن كوارت تستعي جين وده بيتي وش شيء يعني لك إيشي أزان زمالي أزاب وما نكاتاو كابتوشين سامارا على سامارا كازي بوالا إمرويم بك على كايسرام كفتوشو لقى ده شوال شلون مالك يمكن عندهم ستمم زابيت يتمم كين منهم نجار كمان عايز هتاني يرابين يعني هلو كفتوش عقد الله يبردين يزاقو برد ووجو عرانا عند مياسرانة يزابو تهوني كدوس جورجيس بيتا كرشيال لك داسي كيسوتشو سجابو كايناتو سجابو دمس ويسمانينا يا رجع جاني لاندو نجار سمي بلا مسلم ماي اوكي يا رجال جاني الدمس وهذا أنا بزات أسمع لك شيء ولا لا إن ده كان هذا مدمس وكذا بيت كذا كبيت كرشان ميوت أو دمس يما تأنا عندنا دي زي ده مو إمبين إنتني دنيا يا سمعت آه يا سمعت والله لك سال لوك نديت من دينه بيت سووا شيء يا توت نسوي هذا جبة تصدر هذا من دينه لا من دينه إني ترى جمانا لا لا زابير لا من دينه بق الله يتوه لا من دينه لا لا يعني ما لا من دينه يتوه سلزي ثلاثة الله إنه بقى بفتح أريزم الرسول الله رجمنا اللي بنبيع من نبر ما يا يا نجار سلم ماسب سويوت جون ستكين ما ترى شالي ستكين من أراك سوون سد وسجيم قبّونا اللي بيتسوى شيء ستو إيش دستارات شو شتونا مياس فلقو نجار هادرو إيش أني شجروش ما يتعال فلقو بقى نا يا شج يا تجي يا شجر فتو بيون روزاري لا يتشتو بتعم بدو شجر فتة نبر لكن التفتام إذا صادر ما أول ما توصل ما تونا مش هتاو كتراسون جين داهونو شيء بيت نزيا إيكوتر لطن لو سجس هتاو ده سالا شو أصل ما تمر ولا ليلا هير كوي بك ألف لك أيزو كتش ويا شيء غراشون على إم بمالت ودا ليلا أصل ما تمر ودا ليلا هاجر هير كوي معه كان يابيت ودا يسد ساعات منجر أصل ما تمر هير كوبات وتمانة ودون كان مالت شرط وتر على زابو تالي كتشو له أساو تشين يات أمر كاغني ولا جويت وصدا شو على كاتهم دمو زوجا كتشو له تتابع بكارل مالت بكا تاسعر على مالت بوت مرو ممتع كون ممتع كونو ثورة غرال له يا سجا يدن عند سجا يلا من سات أشوف جن زمبرن من ورا ورا بعدوني يا تلين فلقنا تلو تشون تنا على الرجل ورا ورنا نسوسان لبابي يجينا برجل ألف ألفون يعني على وتأثر ما يرجع
በሳምንት ቢያንስ ተወሰነ ነው ተገኘው በቃ 5 6 እንኳን ራሱ ከያዝ ግድለኛ ነህ ማለት ነው ሱን ወሰደ ገበያ ሸጥ ያንንም ለማድረክ ሲሞክር አዲካሚ ነው ግን ከከብቶቹ ይገዳ ይሻላል በቃ ወደ ማለት ይጄ ነበርና እዛ ያያሉ ቤተሰቦች ያስጠሩኝ አስጠርተውኝ ሌላ ሰው ለከብት ረኝነት ለከብት ገዳ እንደሚፈልገኝ ተናገሩ መማር ካልቻልኩኝ እድሌ ሄ ከሆነ አልኩኝ በቃ ወደ ማመን ይጃለው ቀደም እንዳልኩ ያው ነው በቃ አመንኩኝ እኔ ከብት ረኛ ነኝ በቃ ረኛ በመሆን ነው የምኖረው ህይወቴን ማሳለፈው በዚህ ነው በቃ ብዬ አምን ነበርና እሺ አልኳቸው በቃ እሺ በቃ ሄዳለሁ አልኳቸው ተስማምቶ ከቤተሰቦቼ ጋር በአመቱ ጥጃ እንደሚሰጣቸው እኔ ግን በንከብካቤ እንደሚይዙኝ አሳምነው ተነጋግረው ወሰዱኝ እንደዛኛው ከባድ አልሆነብኝ የሚታገዱ ከብቶች 45 ናቸው የሚታለቡ ጥቂቶች ናቸው በጣም 7 6 እና የሚሆኑ ናቸው ግን እኔ ያለካቸውም ራሱ ሰዎቹ ራሳቸው በክብር ወተጣጣ ይሉኛል አልጣጣም እኔ ስለማልለመድኩኝ አልጣጣም ነበር በጣም ብዙ ከብካቤ ተደረገልኝ በቃ ተቃራኒ ነገር ሆነብኝ የሚሰጡኝ ፍቅር በጣም ልዩ ነው ስታመም አህያ ነው እንግዲህ የዛ ሀገር ማርቸሪስ ወይም ደግሞ መኪና ራሱ የምትለውና በአህያ ወስደውኝ ነው ከተማ ወስደው የሚያሳክሙኝ ልብስ ይገዙልኛል ጫማ ይገዙልኛል እንከብካቤው ተለየብኝ በቃ እና የሰው ልጅ የተለያየ ነው በቃ አልኩኝ እኔ እዛ ጋር የተለያየ ህይወት ነው ያለው አንዱ ደስተኛ አንዱ ደግሞ ክፉ የሚያደርግ ጥሩ ስራ የሚሰራ አለ ጥፎ ስራ የሚሰራ አለ ይያለው እግዚአብሔር ይለው አለ ኑሮት እግዚአብሔር አብሮ ያለው አለ ደግሞ ሀብት ንብረት ኑሮት እግዚአብሔር ይለው አለ ባዶ ሰዎችን አስጨንቆ በቃ በማስጨነቁ ምክንያት ከብቱን ያገኘ ይመስላል አለ እና አንዳንዱ ሀብታም ደሃን የፈጠራ ይመስላል የሚለው ነገር በቃ በደንብ ይስማማኛል ደሃን አስረግጦት በቃ ደሃ የሱ መሰላል ነገር ማድረግ አይነት ነገር ነው ማድረግ የሚፈልጉ አንዳንዶቹና እንደዛ አይነት ቤተሰብ ውስጥ ነው የመጀመሪያው ነው ልኩት ሁለተኛው ግን እኔ እንጃ እኔ በጣም እንደ ልጅ ነበር እነሱ ራሱ ሊታዘዙኝ ይፈልጋሉ እነሱ ለእግሬው አዘጋጅ ነው የሚጠብቁ ካብቶችን አግጄ ስመጣ እግሬ መታጠቢያ ውሃ ተዘጋጅቷል ታጥቤ ገብቼ ቁጭ ብዬ ምግቤን በልቼ እርጎ ከፈለኩ ጠጥቼ ወተት ጠጣለሁ ይባላል ስለማልጠጣ አልጠጣም ግን ሌሎች አጓትም ይባላል አሬራም ይባላል በቃ ተው እኔ እዛ ቤት ውስጥ ደላኝ በቃ ተመቸኝ እና ቄስ ናቸው ሰውየው ቄስ ናቸው በዚህ አጋጣሚ ቄስ ታደገ ይባላሉ በጣም ጥሩ ሰው ናቸው በዛ ዘመን የነቃ ሰው ናቸው ህይወትን ያወቁ ናቸው ማለት ነው እኔ ሙስሊም ነኝ ግን እነሱ ክርስቲያን ናቸው ፋሲካ ሲመጣ ለኔ ዶሮ ይሰጠኛል ለብቻዬ የሙስሊም እንዲሰራ ማለት ነው ግን እኔ አላደርገውም በቃ እኔ እቺ ራሱ ጥቅም ናት ብያስቀምጥ ነበር ማለት ለቤተሰቦችን አስባለሁ ያሉበትን ህይወት ያቺን የበላዋትን የተቀቀለችውን ሙዝ አራስ በዛ አማካኝነት ፍቅራቸውን ይገልጹልኝ ነበር 3 አመት ኖርኩኝ እዛ 3 አመት ስኖር ፊደል ያስተምሩ ነበር ሳት ሀሁ ይያሉ ፊደል ያስቆጥሩኝ ነበር እኔ ካብቶችን አግጄ ስመጣ ማታ ራቴን በልቼ ቁጭ ምለው ፊደል ለማማር ፊደል ተምሬ ጨርሼ እጄ ተኛለሁ ማታ ጧት ሲወጣ ጸሎት ሲያደርጉ አያቻለሁ በጣም የጸሎት ሰው ናቸው ጸሎት አይደርጋሉ ቤተክርስቲያን ይሄዳሉ በቃ ይስራ ድርሻዬ ለይቼ ያወቁበት ቤት ነው ያ ቤት ማለት ነውና ጥሩ ድርጊት ነበራቸው እና እዛ ያለው የቤተሰቦች ንዝንዝ እንትናቸው ጥላቻቸው ጸባቸው ቀጥሎ ነበር አባቴ አንድ ጊዜ እናቴን በጣም ፈንክቷታል እዚህ አናቷ መሃል በገጀራ ነው የሚገርም ነገር ደሞ መሬት ላይ ነው ወረደው እንደውሃ ነው እና እዛ ቤት ከመግባቴ በፊት ነው ይሄንን ያየሁት ደሞ ወርዶ እኔ ጮውኩኝ በቃ ነኝ ማለት ምንም ማድረግ ማልችል በቃ ደም ሳይ የመጀመሪያ ጊዜ ያንቀን ነው ያየሁት ጮውኩኝ በቃ ነኝ በጣም ጮውኩኝ መጥቶ ሰብስባት ሳና ነስቶ ወደ እንትን ወሰዷት ጤና ጣቢያ ወሰዷት በጣም ሩቅ ነው እንግዲህ ከዛ ተመርታለች ነበር ያልኩኝ እናቴ ግን ተርፋለች እሷ ተርፋለች ተጠቀምሽ በጣም ከባድ ነው እናትና አባት ግጭት ከዛ በዛም የተለያዩት ከዛ በኋላ ቀጠሉ እናቴ 3 ወር ተኛች ሆስፒታል ማን ነው የሚያሳክማት የነበረው ያኔ ማን ነው አባት አልታሰረም ታስሯል ስንት ጊዜ ታሰረ ወር ከምናም ተፈርዶበት የተፈረደበት 6 ወር ነው እሺ ከኔ ቤታች ያሉትን ልጆች መንከባከብ የኔ ስራ ሆነ ማለት ነው ዱቄት አለ ቤት ውስጥ ዱቄቱን እንጀራ አርጊ መጋገር ስለማልቻል ቀጣ ሰራላችሁ ነበር በስንት አመት 8 አመት ገደማ ምናምን ነገር እና ቀጣ እንዲያገርላችሁ ሰርቼላችሁ አባላችሁ አለው ለናት ይወስድላታል የሁለት ሰዓት ተኩል መንገድ ነው የሪች ጤና ጣቢያ አስፈልጋ ድረስ ማለት ነው
እና ዛሂጄ ለናቴ አደርሳለሁ ግን እግዚአብሔር ስጣቸው እዛ ካብ ያሉ ሰዎች አክሞቹ ማለት ነው ፈሳሽ ነገሮች ያመጡላት ነበር ምግቡንም እዛው የተወሰነ ታገኝ ነበር ይበልጥ በግልኮስ ነበርች አባቴንም ጥያቄ አይርኩ ፖሊስ ጣቢያ ማን ያዘዋልሽቱ ግቢ ነው ጤናማ ምግብና መጠጣችን ይመረጣል የግቢያችን ድባብ ሰላም ይሰጣል ቦሌ ሰላም ሲቲ ሞል ጀርባ እንገኛለን ይሞክሩን አባቴን ጥያቄ ሲሄድ ልጅ እንደውንኩ ስላወቁ አስገቡኝ ግን ያው አለቀሰሱ ምን ብሎ ወዶ አይደለም ያደረገው ለምን ያደረገው ካጎቱ ካጎቴ ጋር ስለተጣላ እንደተጣላ ነግሮኛል ከዛ ቀጥሎ ክፉ ምክር ግን አለ የሱ ክፉ ምክር ይመስለኛል ምስትህ እንዲናንተ አይነት ነገር የሌላ ክፉ ሰው ምክር ተቀብሎ እናቴ ሊጎዳት አስቦ ነበር በቃ እሷ ሊገላት ነበር አሳቡ ስማው ግን ስከለሰለ ደሙን ሲያሱም ደንግጧል የሷን ደም ሲያይ ደንግጦ ነው ያቆመው ማለት ነው እንጂ ሊገላት ነው አሳቡና ሳትወጣ ዛ ቢመጣላ ደብዳቤ ነበር ከፖሊስ ጣቢያ ይልኩላታል ማለት ቃሏን ለመቀበል ይመጣሉ ፖሊሶች ሲመጡ ይፈታለች ለልጆች ስል ይፈታ ልጆች እየተቃዩ ነው ይፈታለች እሱም ተፈታ እሱ ተፈቶ ሲመጣ ያው እኛ ማንከባከብ ማያዝ ጀመረ በጎሽ ነበር የተወሰኑ በጎሽ ነበሩ እነሱን ሽጦ እናቴን ህክምና ጀመረ እሱ ራሱ ማለት ነው ያኔ ነው ባዶ ይቀረን እንግዲህ ጭራሽ ባዶችን ይቀረነው ያሉት በጎች ተሸጡ እናቴን ህክምና ለማሳከም አደረገ በኋላ ባዶችን ይቀረን ወመጨረሻ ላይ እናቴም ተነስተ አንድ ቀን እሱ በተራዋ ማለት ነው አባቴ ፈነከተችው አው በምን በድንገይ ነው እሷ በስማ በድንገይ ፈነከተችው በቃ የከፋው ነው ህይወት በቃ ተቀላላ ድርጊታቸው ሁሉ መፈነካከትኛ መጨማህል ላይ በቃ በጣም አይምሮዬ ውስጥ ያድር የነበረው በቃ ነው እንዴት ነው ይሄ ህይወት የሚስተካከለው ምንድነው እኛ የከፉ ዘር አይነት ነገር ነው በቃ የከፋ አይነት ዘር በቃ ወጣታችን የተወለድንበት ወላድ ምንድነው ይሄ ነገር ምንድነው የተፈጸመብን ያለው የሚለው ነገር በጣም በልጅነት አይምሮዬ በጣም ያስጨንቀኝ ነበርና ቄሱ ቤት እንግዲህ መጻፍና ማንበብ ሲጀምር ልክ ሳቸው ባስቆጠሩኝ ፊደል ቆጠራ ነው እንግዲህ መጻፍም ማንበብም ይጀምርኩት እሺ መጻፍ ማንበብ ሲጀምር በሳቸው እሳቸው በሚያስረዱኝ ሀሁ ብሎ ባስቆጠሩኝ ነው ፊደል መቁጠር ለኔ በጣም ከባድ ነበር በዛ ሰዓት ግን ፊደል ቆጥሬ በሳቸው ቤት እሳቸው ባስተማሩኝ ቄሱ ባስተማሩኝ ማንበብና መጻፍ ጀመርኩኝ ማለት ነው ከዛ ማንበብ ሲጀምር በተለይ በቃ መጽሐፍቶች አሉ እዛ ቤት ውስጥ የቄሱ ቤት ውስጥ መጽሐፎች አሉ መጽሐፍ ቅዱስ አለ ሌሎች መጽሐፎች አሉና እነሱም ማንበብ ፈለኩኝ በቃ ምንድነው ያዙት እና ሳነብ የኢየሱስ ክርስቶስን ታሪክ እዛ ውስጥ አገኘው እና የኢየሱስ ክርስቶስ ታሪክ ለሰዎች ብሎ ያደረገው ነገር ከሰማይ ተወርዶ ከድንግል ማርያም ተወልዶ በቃ ዓለም ላይ መጥቶ እንደ ሰው ተርቦ ተጣምቶ አልቅሶ ዲአምላክ እንዲሆናል እንዴ እንዴት እንደዚህ እንዴ ታሪኩን ራስህ ያነበብክ አነባውለው ምን መስታቸው ጣልቃ ሳይገቡ መስታቸው እንደውም ደብቄ ነው ማረበው እንደውም ምክንያቱም ሃይማኖት አይፈቅድምማ ሃይማኖት አንደኛ ያለ ሃይማኖት የመጽሐፍ ቅዱስን መንካቱ ይመስለኛል በአይምሮ ያስብ የነበርኩት ለምን ነካ አንተ ላይ ሃይማኖተኛ አይደለ እንዴ ነው እንዳይቆጡኝ ስለሚፈራ ደብቄ ነበር ማረበው እንጂ በግልጽ አይደለም እሺ አንብቤ ግን ደብቄ አስቀምጣለሁ እዛው እና ስለጣመኝ ግን አንድ ቀን ሳርቀው ሄድኩኝ ካፍቶሽ ጋር እሺ ሙሉ ቀን ምክንያቱም ሙሉ ቀን ወንጌል ነበር የምታነበው አዎ መጽሐፍ ቅዱስ ነው እና አንድ ቀን ይዤው ጀን ታሪክ በደንብ ተረዳው የዮሴፍ ታሪክ ደግሞ ይበልጥ አሳዘነኝ ቅዱስ ዮሴፍ ይሄ ወንድሞቹ የሸጡት ዮሴፍ በጣም በረሃብ ተንገላታ ለእምነቱ እሱ እንጀራ ይዞ ሳይበላ ይራብ ነበር የሚገርም ነገር እዛ ቦታ ላይ ሳነብ ማለት ነው ወንድሞቹን ስንቅ አድርስለት ብሎ አባቱ ላከው አባቱ በላከበት መንገድ እየሄደ የሱን ስንቅ ጨረሰ እነሱን አጥቶ ማለት ነው ስንቁን ሲጨርስ ግን የነሱን ስንቅ ይዟል አይበላም ይራባል እየተራበ የነሱን አይበላም እና እግዚአብሔር ግን ተናገረው ዮሴፍ ያስኮ ምንድነው ስንቅ ይዛል ይሄን ነገር አባላው ይሄ እኮ የወንድሞቼ ነው አባቴ ለአባቴ መታመን አለብኝ ይሄን ነገር ለወንድሞቼ እንደደርስ የተላኩኝ እንጂ ለራሴ አይደለም ይሄ ስካል ሆነ ለምን አምላክን ትፈትነዋለህ ድንገው እንዳቦ ጉትለው አይሆንም አለ እግዚአብሔር ማለት ያ ነገር በቃ በውስጤ እግዚአብሔርን አላ ማለት ያለንበት ሃይማኖትን ወይ አውቀናል ታለርንበትም ወይ ይሄን ነገር አልተረዳነውም
እግዚአብሔር ለካ ከዚህ ያወጣን ይችላል ፈጣሪ ምን ነው ምናምን አምላክ ካለንበት ችግር ሊያወጣን ይችል ነበር ለካ ግን አላወቅነው ስለዚህ ይሄ ነገር እንዴት ነው ይሄ እቺን ብቻ አውቄ ተውኩኝ በቃ እና ይያለው ይያለው በመሃል እንዲሁ የተቀመጥኩኝ ምን ሰማሉ የቤተሰቦች መላያት ሰማው ማለት ነው ተለያዩ ተባለ ስለያዩ ሰባት ልጆች ሆነናል እንግዲህ ጨምሮ ወልደዋል እነዛ ሰባት ልጆች ተበተኑ ተበተኑ ሁላችን በቃ ያጎቴ ቤት ሰራተኛነት የገባው አንዱ አላማ ይሄ ነው ይመስለኛል ልጆቹን ወደ በሰራተኛነት አንዷ ታናሻ ታናሼ እዛ ገባች በሰራተኛነት አጎቴ ቤት ታናሼ አንዷ ታና የሷ ታናሽ ታናሽ ደሞ እናቴ ጋር ሆነች ሌሎች አባቴ ጋር ቀሩ ብትንትናችን ወጣ ሲሰማ በቃ በጣም ተደናቀጥኩ ባብድ ኖሮ የዛ ሰዓት ነበር ማብደውና ተረጋጋው ይሄን ሰምቼ በጣም ተጨንቄያለሁ ግን በርጋታው እስቲ እግዚአብሔር ሆይ በቃ ይሄን ያመጣህ አምላክ ሆይ የዛ ሰዓት በቃ ሙስሊም ስለሆንኩኝ አላህ ብዬ ነው የምናገረው ወዴት ነው የምትወስደኝ ምንድነው ይሄ ነገር የሚሆነው እኔ ከዚህ ሀገር መጥፋት አለብኝ አሁን እየጠፋው የነበርኩት ዛዛ አካባቢ ነው ከብቶችን ገዳ ለመሄድ ትምርት ፍለጋ መሄድ ምናምን ነበር የሚጠፋው አሁን ግን ከዚህ ሀገር በቃ መጥፋት መውጣት አለብኝ ማንንም ሊያገኘኝ የማይችልበት ቦታ ላይ ካልርኩኝ ይሄን ችግር ማየት አልችልም አልኩኝ እዛ ቤት ይያለው እንግዲህ በዚያ ጭንቀት ውስጥ ይያለው ብዙ ህልም ማየት ጀመርኩኝ ማለት ነው ህልም አያለው አልፋለው ህልም አያለው አልፋለው ተደጋጋሚ ህልሞች ይታዩኛል ክርስቲያን እንደሆን እና ይሄ ነገር ወደ ህይወቴ የመጣው ለምንድን ነው ክርስቲያን እንደሆን ወደ ህይወቴ የሚመጡት ህልሞች እንዴት ነው ቤተሰቦቼ ሙስሊሞች ናቸው እኔም ደግሞ ሃይማኖቴን አልጠላሁም ግን በውስጥ ያሉ ነገሮች ግን ያስፈሩኛል ማለት አምነን አምነ ጥግስ ድርስ በረከት ታገኛለ በየትኛው ሃይማኖት አምነ ጥግስ ድርስ እምነት ጠንካራ ከሆነ የሆነ በረከት ታገኛለ ጠንካራ ሰውም ትሆናለ በሰዎችን ሳያቸው በእምነት በዚህ በኩል ጭንቀናቸው እንጂ የጭንቀት እንትን ያለባቸው እንጂ በዚህ ደረጃ የተነከሩ አይደሉም ግን እንሰግዳለን እኮ ሶላት የሚባለውን ሰግዳለን ቁርአን ቀራ ነበር ያኔ ቁርአንም እንቀራው ግን አረብኛ ነው ፍደሉ የነበረው እንጂ ይሄኛው አማርኛ ነበር እና በዚህ አይነት መንገድ ይያለን ህልሙን ተደጋጋሚ ሳይ አንድ ዙር አይቼ ዝም አልኩኝ ሁለተኛ ዙር አይቼ ዝም አልኩኝ በሶስተኛ ዙር ላይ ግን ክርስቲያን ሆንኩኝ ማለት ነው ተጠመቄ ክርስቲያን ሆንኩኝ ክርስቲያን ከሆንኩ በኋላ ልክ አንድ አመት ብቻ ነው ዛከ ሀገር ተቀመጥኩኝ አንድ አመት ተቀመጥኩኝ ልክ አንድ አመት ሲቀመጥ ምን መጣ ያጎቴ ልጆች እኔ ላይ ጫና ማድረስ ጀመሩ ወይ ተመለስ ወይ እንገላሃለ ይሄ ነው የመጣው ማለት ነው ወይ ተመለሰ ሙስሊም ሁን ወይን ገላህለ ይሄ ነገር ስመጣ በጣም በቃ ተረበሽኩኝ ደሞ እንደገና ሲጀመርም የመውጣት የመሄድ ፍላጎት ነበርኝ ከዛ ሀገር ድጋሜ በዚህ በሃይማኖቴ ደሞ የመጣብኝ ነገር ከባድ ስለሆነ ቄሱ ቤት 3 አመት እንግዲህ ተቀምጫለሁ ልክ 3 አመት በተቀመጥኩበት ነገሮችን ያፈራው ነበር ከብቶችን ብቻ አይደለም ማግደው ቄሱ መሬት ሰጥቶኝ ለብቻዬ ለራሴ አርስ ነበር በርበሬ በጣም ያወጣል ሀገሩ በርበሬ አርስ ነበር ሰሊጥ ነበርኝ ሱንሱን ያንድ አመት ምርት ነበርኝና ሱን ሽጬ በጣም ዋጋው ተልኛል ብዬ ማምን ነበር እዛ ሰዓት ላይ 96 አመት ምርት 94 አመት ምርት ተጠመኩኝ 95 እዛ ኖርኩኝ 96 ወጣው ከዛ ሀገር በቃ ስወጣ 1500 ብር ይዤ ወጣው ፖሊስ እንደት ገብተ መሳራ ይዛ ጎተል ለመግደል ነበር ልክ ነው ይግድ ፖሊስ ለመግባት ስታቀድ አላማው ምን ነበር ክላሽ ይዛ ከዛ መጣ ጎት መግደል ነበር ፈልገው አዎ የዛ ሰዓት ከዛ ሀገር ሲወጣ ሲጠፋ ከቄሱ ቤት ሲወጣ ልውጣ በቃ አባቴ እኔ ቤተሰቦቼም ጫነኝ ያደረሱብኝ ነው ሃይማኖቴን ፈልጋለሁ ተቀብያለሁ አምኜ ተቀበልኩኝ እና ሃይማኖት ኖርበታለሁና እናንተም ላይ ጫና እንዳያመጡ መውጣት አለብኝ ብዬ ወጣው ሲወጣ ወዴት እንደሚሄድ አላቀም እሱ ጋር ነው አኚ ወደ ወታደር ቤት እንዲገባ ያደረገኝ ምንድነው ወዴት እንደሚሄድ አላቀም ነበር ሄርኩኝ ወጣው በጣም ብዙ ችግሮች ደረሱብኝ ከወጣው በኋላ ደሞ እንደገና ታምሜ ያንብር በህክምና ጨረስኩ 1500 ብር ያበረችው በህክምና ጨረስኩኝ ከዛ እጄ ባዶ ሲቀር በቃ እኔ በሃይማኖት ምክንያት አይደል አሁን ደሞ እየተሰደድኩ ያለሁት ስለዚህ ወደ ቤተክርስቲያን ነው መሄድ ያለብኝ ብዬ ቤተክርስቲያን ገብርኤል ቤተክርስቲያን ነበር እዛ ቤተክርስቲያን ገብቼ ሳለቅስ ካህኑ መጡ ቄሱ አስተዳዳሪው መጡና ምንድነው ልጅ እንደዚህ እኮ አይደለም ጸሎት የሚደረገው ለምንድነው የምታለቀሰው እንደዚህ ጮህ ያለው በቃን ያለብኝ ችግር ነገርኳቸው እኔ እግዚአብሔርን ያናገርኩኝ ነበርኩት የደረሰብኝ ችግር ለምንድነው ይደርስብኝ ደሞ ለምንድነው እንዲህ ይሆን ነው ቤተሰቦቼ ለምን ተበታተኑ ይሄ ነገር ሁሉ ለምን ደረሰብን ይሄን ነገር በቃ ማወቅ ፈልጋለሁ
በቃ እግዚአብሔር ይፈቅድ አይደል ይጣራኝ ወደዚህ ደሞ ሃይማኖቴ ለምንድን ነው ሊያሳድሩኝ ደሞ ይጀምሩ ቢገሉኝስ ብዬ ፈራስ ነበር ማለት ነውና እዛ ያለቀሱ ይያለ አባቴ ቄሱ እንግዲህ መጡና እንደዚህ አይለቀስም እና ብሎኝ ቢሮአቸው ጠሩኝ አስቀምጠው አወያዩኝ ከዚህ በኋላ ከዚህ ግቢ አትሂድ እዚሁ ተቀመጥ ምትሄድበት ከሌለ እየተገርክ ነው እንደተገርክ እየተናገርክ ነው ስለዚህ እዚህ መኖር አለብህ ግቢ ቤተክርስቲያን ግቢ ውስጥ ቤት ሰጡኝ ማለት ነው ቤቱን ሰጡኝ ድቁና እየተማርኩኝ ማታ ክላሴን ትምርት እንዲማር ይፈልኩትን ያንን በጣም ወደው ወይም ደግሞ ለማማር ጓጓ የነበርኩትን ትምርት እንዳገኝ አደረጉኝ ማለት ነው ማታ ማታ እዛ ከተማ እየወጣው እንግዲህ ትምርት ይማራለሁኝ የማታ ትምርት ማላለሁ ቃን ሸክም ሸከማለሁ ጋሪ ገፋለሁ ለሰዎች አቃድቼ እሸጣለሁ ቄጣማ ህጃ ጽጃም እሸጣለሁ እንደዛ እንደዛ ያደረኩኝ ለቤተሰቦች እገዛ የተበረታታው ነበር በዛ ማካኝነት ይያለው ትምርት ቤት እንደገባው አውቀው ያጎት ልጅ እዛ ጋር መጥቶ ማለት ነው አሁንም እዛ መጥቶ እዛ ስመጡ እዛ ጋር አለ ትምርት ተመረይ ሲወጣ ቤተክርስቲያን ግቢ እስኪደርስ ድረስ ይከታተሉኝ ነበር ለይዙኝ ማለት ነው ሩጬ ቤተክርስቲያን ግቢ ስገባ ነው ሰላም የሚታወጅ ለምን ብትል እዛ ጋር አይደርስ አይገቡ ቤተክርስቲያን ግቢ አይገቡ በነገራችን ላይ ሌሎች ሙስሊሞች እንደዛ ያደርጉ በርግጠኝነት እኔ ይሄኛው እስልምና የተለየ ይመስለኛል እንጂ ሌሎች አሁን አዲስ አበባ ውስጥ ሌላም ሌላም ሀገር ላይ በጣም ብዙ በጎ የሆኑ ሙስሊሞች አሉና እንደዛ ሲያደርጉኝ ሲያሳዱኝ በቃ አሁንም እዛ ጋር መኖር እንደማልችል አውቄ ከዛ ሀገር መጥፊያ መንገድ እየፈለኩኝ ምን ይመጣል መከላከያ ስልጠና ምልመላ መጣ መጡና ምልመላ ሲያደርጉ አንድ ጓደኛ ያብሮኝ ድቁና የሚማር የነበረ ሄደና አዛባለ የት ሁለ ነው ሲባል መከላከያ እንዲወስዱኝ ይጀ ነበር እድሜ ገና ነው ስላሉኝ ቀራውሃለኝ እድሜያችን እድሜያችን እኩል ነው የት ነው አልኩት እንደዚህ እንደዚህ አቦታ እሺ አልነው አልኩኝ አደርግ አድሬ ለሊት ተነስቼ 11 ሰዓት ተነስቼ ሄድኩኝ ለዛ ቦታ ማለት ነው እሱ አትችልም ተብሎ የተባለበት ቦታ ላይ ሄድኩ ሲሄድ መልማዮቹ አሉ መቶ አለቆች 10 አለቆች አሉ የተመለመሉ ወታደሮች አሉ ከተለያየ ቦታ የመጡ እና ዛ ቦታ ለመግባት ፈልግ ያለው ብዬ መቶ አለቃውን መልማዩን ሰው ያናገርኳቸው ሳናገረው እድሜ ገና ነው ያለኝ ምንም እንትን አላለኝ በቃ እድሜ ገና ነው ተመለሳንታችን ስለኝ ይችላል አልኩት አትችልም አለ በቃ ሻልኩኝና ወደ ቤት አልተመለስኩም እዛው ጋር ቁጭ አልኩኝ ወደ ቦታ ደብቅ ተረብቅ ቁጭ አልኩኝ እና የተመለመሉትን ሳያቸው በእድሜ በርግጥም ከኔ በላይ ናቸው በቃ የኔ ኩያዎች አንድ የለም እና ሳያቸው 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 ቆየው ፊሽካ ወደው ተደፋ 3 ሰዓት ገደማ ላይ 3 ሰዓት ገደማ ፊሽካ ልክ ስነፋ ግቡ ተባለ ወዴት ወደ መኪና ወዴት የሚሄድ መኪና ወደ ማሰልጠኛ የሚወስዳቸው መኪና ግማሹ ቁርስ ልበላ ወደ ከተማ ተበትኖ ነበር የዛ ሰዓት በቃ ቁጥር ለመለየት ይከብዳልና አብሬ ጥልቅ ብዬ ገባው ነው ማለት ነው የዛ ሰዓት አብሬ ገባው ሲገባ ማንም አላወቀኝም ወደ 50 ኪሎ ሜትር እንደተጓዘ መኪናው አቆመዋል መኪናው ቆመ መኪናው ከቆመ በኋላ ወርዶ ቆጠራ ተጀመረ ሲቆጠር የቀረው አሉ በጣም ስም እየጠራም ሲሄድ በጣም ይቀራው አሉ የመጡም ደሞ አሉና እኔ ካልተመዘገቡትም ግባ ካልተባሉትም ውስጥ ነኝና መጥቻለሁ አይቶኛል ለምንድን ነው ይመጣል አይ እኔ በቃ ወስዳቸው አንድ ሀገር ላይ በቃ ዛጋ ቀራለሁ ነቀምት በነቀምት ላይ ይመጣው ያለው ነው ከአሶሳ ነው የተነሳ ነው ነቀምት ላይ ወርዳለሁ አለ ነቀምት ላይ ወርጄ እዛ ቤት ተስፈላለኝ ዛጋ ቀራለሁ ችግር የለውም አልኳቸው ቤተሰብ ግን ይለኝ ግን ርቄ መሄድ ስለፈለኩኝ ያን ነገር ያደረኩ ነው ማለት ነው ወይ ህይወት ያመጣው እዛ ቤት ሰው ይችላል እዛ ታወርደኛል አልኩት ለማንኛው ማለና እዛ ጋር አስቀረኝ ቋንቋ የማይችሉ ልጆች ነበሩ እዛ ተመልማዮች ውስጥ ምልምል ወታደሮች ውስጥ ቋንቋ የማይችሉ ነበሩ ፋዳሺ የሚባል ቋንቋ ደግሞ እኔ ሞክራለሁ ፋዳሺ ማለት አረብኛ ነው ግን ከአረብኛ ወጣ ይላል ትንሽ እና ያን ሞክር ስለነበረ ያን ያስተረጎምኳቸው ስጽፉ ያባስም የናትም እንዲ ቀበሌ አካባቢ በቃ ብዙ ነገሮችን የጫማ ቁጥር ልብስ ሳይዝ ምናምን ይጠይቃሉ እና ሱሱን ያስተረጎምኩ ነበር እኔ ቆሜ ማለት ነው መጨረሻ ላይ ቀረው በቃ ሁሉም ተመልማይ ገባ መኪና ውስጥ እኔ ቀረው ከዛን በቃ ዛ ልጥ ላይ ስለፈለገው ይሄ ዝም አልኩ ያልመዘገበኝም ገባን መኪና ውስጥ ድባለኝ ገባ ከገባን በኋላ አሁንም ከሆነ ደቂቃዎች በኋላ መጣና መቶ አለቃው አናገረ እችላለሁ ብላል ስለዚህ አይምሮን አሳምን ለነሱ ተከፍሏቸዋል አባል የሶስት ቀን አባል ተከፍሏቸዋል ለኔ የሁለት ቀን ተሰጠኝ ማለት ነው ስንት ብር ነበር? 99 ብር ነበር። ብዙ ብር ነው? በጣም ብዙ ብር ነበር። አዎ። ያው ምግብ የሚበሉበት ነው። አልጋ እነሱ ናቸው እንትን የሚሉት የሆነ ቦታ ነው የሚታደረው እንጂ መንገድ ላይ አዲስ አበባ ለመግባት የሚገርም ከአሶሳ ተነስተን የዛ ቀን 3 ቀን የተጓዝነው።
የዛ ጊዜ ማለት ነው 3 ቀን ተጓዝ ስንጓዝ በቃ መንገድ ላይ በጣም መንገዱ ልክ ስላል ነበር እናድር ነበርና ምዝገባዬን የጨረስኩት መኪና ውስጥ ነው ማለት ነው ፎርም የሞላሁት እና አይምሮዬ ውስጥ ምን ብልጭ አለ የዛ ሰዓት በቃ አሁን ጥሩ አላማ አገኘው መሳሪያ አገኛለሁ መሳሪያው ከታጠቁ በኋላ መጥቼ ያስጨነቁኝን ማጥፋት ብቻ ዋው አይምሮዬ ውስጥ የገባው ከባዱ ነገር ይሄ ነው በቃ ምክንያቱም ከጀርባ የነበረ ህይወት ጨለማ ስለነበር ያን ጨለማ ያመጡብኝ እነሱ ናቸው ብዬ ነው ማምነው የነበረው በቃ ካፕት ገዳ ላይ እድሜን እንዲፈጅ ያደረጉኝ ወጣ ብዬ እንዳልማር ያደረጉኝ እንደ ሌሎች ልጆች እውቀት እንዳይኖረኝ በቃ ቤት ውስጥ አፍኝ እንድኖር ያደረጉኝ ሰዎችን እያጠፋቸዋለሁ በቃ ብዬ በተለይ ትኩረት የነበረኝ አኩቴ ላይ በቃ ወጣ አባቴን በጥፊ መጥቶ ሳይሆን ያን በቃ ቂም ነበረኝ በጣም ኃይለኛ ቂም ይዤ በቃ አይምሮዬ በጣም ደስ አለኝ በቃ ማመን መስገብ በቃ መከላከያ በመሆኔ በቃ ዛጋ በጣም ደስ ነው ሄድኩኝ ስንሄድ ማሰልጠኛ ስንገባ ጸጉራችን ተላጨን ያለ ልብስ ተቃጠለ ምክንያቱም ይቃጠላል ሌላ ልብስ ነው የሚሰጠው ጫማዬ አጋጣሚ ሆኖ ይታጣም አንዱን እግር ውሃ ወሰደው እና ሲወስደው አንዱን ጨምሬ ላኩት ምን ማይሰራልኝ በቃ ከዚህ በኋላ በእግሬ ነው የሚሄደው እንደውም ብዬ ማለት ነው ከዛ ማሰልጠኛ ስንገባ ለኔ የሚሆን ጫማ ጠፋው ትንሽ ስለሆነ ትንሽ ነው እና 37 ቁጥር ነው ማረገው 37 ቁጥር የለም ቢፈለግ ከስክስ ነው ከስክስ የለም በቃ 37 ቁጥር ስለዚህ ባዶ እግሬ ነው መሰልጠን ግዴታ ሆነብኝ አንድ ሳምንት ሙሉ ባዶ እግሬ ስለዚህ ከዛ ሁሉ ሰራዊት ውስጥ ባዶ እግር ተስፋ አለ በባል ማንንም አያምንም ምክንያቱም ማን ነው ያለ ዛጋ አንተ ባዶ እግርና አንተ ለብሳል የሚባል የለም በቃ ተሰጥቷል አንዴ ታድሏል ስታደል ቁጥሩ አይበቃኝም ብዬ መልሽ ያለው የለኝም ሁሉም ግን እንደታደለ ስለሚታወቅ በቃ ነው ከዛ ሰው እንትሮች ጋር ሰለጥ ነበርና ሲር ሶስተኛ ቀን ላይ እግሬ እየደማ አሰልጣኙ አየ ምክንያቱም እኔ ፈራ ነበር ያው ሲቪል ስለሆንኩኝ ያለውን ነገር ስለማላቅ ፈርቼ በስፍራቻ ስልጣና ውስጥ ነበርኩኝና አሰልጣኙ ሲያይ ምንድነው ቆንቆም አለኝና አስቆሞኝ ምን ነው አለኝ በቃ ጫማ አልተሰጠኝ እንዴት አልተሰጠም አንተ ለምንድነው ያለበት ቆል አይ አልተሰጠኝ ስለዚህ ምን መደረግ አለበት ካምፕ ስቶር ተከዶ ከስቶር ተፈልጎ መገኘት አለበት ተብሎ አንድ ቀን አረፍኩኝ ከስልጣና በዛ ቀን ውስጥ ሄዶ ፈልጎ ጫማው 38 ነው 39 ገደማ ተገኘልኝ እሱን ለብሼ ማሰልጠን ጀመርኩ ማለት ነውና ሰልጠነን ስንወጣ መሳሪያ ወደው መሰጠን መስሎ ነበር አልተሰጠንም እሺ ምንድናቸው ሲባል ተጠባባቂ ኃይል ተሆናላችሁ ከዛ ከተጠባባቂ ኃይል እንደ ፍላጎት በቃ እዛ ጋር ወደው መሳሪያ ይዤ እንደውም በቃ ምጣፋበትም አዎ መሳሪያ ማግኘት ገንዘብ ማግኘት መመለስ ገንዘብ ማለት እኔን የሚወስደኝ ትራንስፖርት መመለስ እዛ ጋር ይጄ ማጥቃት አሳብ እሱ ነው ነበርና ያ ነገር ወደው የተሳካ ነገር አልሆነ ማለት ነው እና ልክ አሰልጣኑን 3 ወር ከ15 ቀን የመከላከያ ስልጣና ወሰድን ተጣባቂ ኃይል ብሎ አስመረቀን መከላከያ አይደለ እንደ የመጣ ነው አልኩ አይደለ ተጣባቂ ኃይል ናችሁ ትቀመጣላችሁ ተጣባቂ ኃይል ማለት መከላከያው ባጠረበት ቦታ ላይ ሄዳችሁ ነው የምትገቡት ተብሎ ተነገረ መተኮስ ምናምን ግን ተምራችኋል አዎ ተማርን የመጨረሻ እንደሚገርምህ ነገር አይምሮህ የሰጠውን እንዴት እንደሚቀበል ያወቅኩት በቃ አምኜበት ስለነበረ አላስቸገረኝ ሚታይ ተባልኩበት ቦታ ላይ መጥቼ ነው አረተው በእውነት ነው ተኩሰት መታለ ከመታ በኋላ ምንድነው የምትባለው ኮከብ ነው የምትባለው አንተ ኮከብ ይሰጣል ማረግ ይሰጣል ወዳው ነው የተኳሽ ማረግ የሚባል አለ በካርቶንም ቢሆን ጽፎ ይሰጣል ብዙዎቹ ይቸገሩ ነበር ይቸገራሉ አንተ ግን ተመታለ ተለማምደህ ምናምን ነው የምትቸገር ትንፋሽ ያስቸግራ ሂደሩ ጠና ነው የምትባለው በቃ የሌሎችን ሸክም ተሸከማለ ለምሳሌ አፈርሳት የሚባላል መሳሪያዎች አካፋ ይሄ አካ መሬት ምን ቆፍርበት አካፋ ዶማ ድጅኖ ምናምን ይዛለን እነዚህ መሳሪያዎች ተሸከማለ ተኩሰ ካልመጣክ ከሆነ እስኪትችል ድረስ ከቻልክ ግን ለነሱ ለማይችሉ ሰተ ባዶ ነው የምትሄደው አሰልጣኙ የሚመገበው ምግብ ነው የምትመገበው ረፍት አለ ነገር ነው እንክብካቤ ይሰጣልና ያን ነገር ወዳውኑ ነው ያገኘው 3 ጥይት ተሰጠኝ ከ3ቱ ጥይት አንዱን ማልባከንም ፑል መጣው ማለት ነው ያ ነገር በቃ ደስ አለኝ በቃ መቼ ነው ይመሳሪያ በስማ ወደድኩት አላማዬ ጋር የሚሄድ ነው በሚል ማለት ነው አስማ ወደድኩ በቃ ክላሽንኮፍ ነው አዎ ወዳው ነው እዛው ተከሰ እዛው ነው ተተምተነሳው እንጂ እዛን ቋ ዞር አትልም እኮ አዎ ያ ቃሉ እነሱ ምን ይላሉ ይዘህ ራሱ ዞር ብለህ ወደ ሰልጣኙ ከዞር ትቀጣለህ በጣም አደገኛ ቅጣት ነው የምትቀጣው ታልታዘዝክም ስላልታዘዝክ መሳሪያው ተዘጋጅቶ የምትተክስበት ተኝተህ ነው የምትተክሰው የመጀመሪያው ከዛ ሁለተኛው ቆጭ ብለ እንደዚህ ተንበርከከ ነው የምትተክሰው ሶስተኛው ቆመ ነው የምትተክሰው እነዚህን ያንዳንዱ አሰልጣኝ ከጀርባ ቆመ ነው ተክስልተክሳል አሁንም ተክስልተክሳል አሁን ተክስልተክሳል እንጂ ዝም ብለ አይደለም እና ዞር ካልክ ወዳው ቅጣት አደገኛ ቅጣት አለ ጉድጓድ ተቆፍራል
20 ሊትር ጀርካን ተሸክመ 20 ኪሎ ሜትር ሊትጓስ ይችላል ያ ያ ነገር ስለላለ በቃ አላደረኩም ያኔ በዛ ላይ ማለት ነው ስለዚህ ሙሉ በሙሉ መሳሪያ የምሰጥበት ጊዜ አለ ብዬ ስላማንኩኝ ያንንም ደግሞ አላመጣሁም ወደ ህይወቴና ዝም አልኩኝ ስልጣናን ስልጣናን ስንጨርስ ግን ተመረቀን ውጡ ሲባል እንዴ ለምንድን ነው የምንወጣው እናም ስለ ፌደራል ፖሊስ አጋጣሚ በዛ አጋጣሚ መጣ ፌደራል ፖሊስ መጣና ምልመላ አደረገ እዛው ጋር ምልመላ አድርጎ የመጀመሪያ ስልጣና የገባ ነው ጦላይ ነበር ከጦላይ ሁርሶ ወሰደን ፌደራል ፖሊስ ማለት ነው ስለዚህ ፌደራል ፖሊስነትን የመከላከያና የፌደራል ፖሊስ ህግ አንድ ሆኖ አሉ ስልጣናዎች ይለያያሉና የፌደራል ፖሊስ ስልጣና ለመሰል ሁርሶ ገባው ማለት ነው ያንንም ባዶይን አዛም ጫማ ስለጠፋ ከመከላከያ በወሰድኩ ጫማ በዘጋይ ስለጠንኩት ማለት ነውና እሱን ጨርሼ ሁርሶ ገብተን ጨርሰን ሰልጥነን መጣን ስንመጣ ስልጣናው አላለቀም ተብሎ ተነግሮናል ኮልፌ ማሰልጠኛ ገባን ኮልፌ ማሰልጠኛ ቴኳንዶ ሰላማዊ ምንድነው ይሄ አድማ ብታና የተለያዩ ነገሮች አሉ ሰልፍ የሚባል ነገሮች እሱን ተማርን ወንጀል መከላከል ህግ እንዴት እንደሆነ በቃ ብዙ ነገሮችን ተማርን ዞሮ ዞሮ የወታደር ዲሲፕሊን ነገሮችን ተማርን ከዛን ደሞዝ ሲከፈል 205 ብር ደረሰ የመጀመሪያ ደሞዝ 205 ብር እንግዲህ ምናልባት ያው ያኔ በጣም ከፍተኛ ነው ማለት ነው እና የሀብታም ልጆች ሆነው የገቡ እርሻ ትተው የገቡ ትምርት ውጤት እንዲ ብሏቸው የገቡ ብዙ ሰዎች ናቸው የሚገቡትና የገቡት እንደዛ ሆኖ እንዴት ይሄ ነገር ይከፈለናል ብሎ በቃ ጮሁ አነሰ ይሄ ብር ብዙ አይደለም እንዴ አልኩኝ እኔ ለኔ ምክንያት ማግኘት አላቀም በቃ በሰዎች አባቴ እኮ ቀን ስራ እንደሰራው 10 ብር ነው በቃ ከፍስል ነው ያው ማለት ነው 5 ብር 10 ብር በጣም በጣም ከፋይ ካለ 20 ብር ሰርቶ ነው የሚገባው ላፍቶ በሳምንት 100 ብር አያገኝም አስባ እኔ ደሞ እንዴት በወር ወር ሰርቼ 200 ምናምን ማገኘት እኔ ደስ ብሎኛልና በቃ መሳሪያ አይሰጠንም ጠብቃለሁ አይሰጠንም ጠብቃለሁ አይሰጠንም ጓደኞች ይጠፉ በቃ ማለት ደሞዙ አነስተኛ ነው ብሎ በጣም ብዙ ሰው ጠፋ ወዳውኑ ተሻሻለ ደሞዙ ስንገባ 370 ምናምን ገባ አሃ ላንተ ዓለም ነበር ለኔ ዓለም እንዴ በስማ ልብስ ገዛውበት ስሪ ህይወቴን ወደ መቀየር ነገር እና ግን ምንድነው የተፈጠረው ቂም ይዤባቸው አለው ቤተሰቦቼ ነው አባትና እናቴ ቤተሰቦቼ መለያታቸው አንዱ ለነሱም አንድ ቂም አለኝ ለምን የፈለገ ችግር ብደርስ እንዴ ሰው ልጆቹን ትተው ይበተናል የፈለገ ቢመጣ ችግር ከናት ከአባቴ ከአጎቱ ማን ነው ከአጎቴ መሬት ላይ ከወንድሙ መሬት ላይ እኛን ይዞን ወደ ሌላ ሀገር መሸሽ ሲገባው የግድ ህይወቱን እዛ ጋር አድርጎ እዛ ጋር ጭለምትን ይመተሰማል ስለነሱ ነው የማጥቃት ፍላጎት ነበርክ አባት ቤተሰቦቼ አይደለም አላማ የነበረ ስለሁለቱ ከሆነ አጎቴ ላይ አጎቴና ልጆቹ ነገር ላይ ለምን እነሱ ናቸው በጣም ኃይለኛ ጭንቀት ያደረሱብኝ እና እዛ ጋር ፌደራል ፖሊስ ስልጣናውም አለቀ ተመረቀን ኮልፌ ላይም ድጋሚ ነው ተመረቀን ኮልፌ ላይ ምክንያቱም የስልጣናው የተቋንዶና የአድማ ብተና የዲሲፕሊን ነገሮች ህገ መንግስቱንም እዛ ጋር ወንጀል መከላከያ የተባሉትን እዛ ስለጨረስ ተመረቀንና ጃን ሜዳ ተመደብኩ መሳሪያ ተጠቅ ጃን ሜዳ ተመደብ ስንመደብ ምንድነው የተሰጠን ዱላ ነው ከጅራፍ እንደው ወደ ዱላ መሸጋገር ይጥሩ እንጂ ጅራፍ ነበርም ይዘው ያው ከቶች ሰግ ስለዚህ ወደ ዱላ ተሸጋገር ዱላ ተሰጠን ጎማዋ እቺ ጎማዋ እቺ ሷ ተሰጠችና ሷ ተሰጠችን እየዞርን ከተማ እናስገብራለን ባዚ ያጋጣሚ ነው ሰው አልመጣም አልመጣውም ለምን ፈሪ ነበርኩኝ ማለት ሰው አልመጣም በቃ ልጅነቴ የሚሆን አላቅም ጫና አድርሶብኛል መሰለኝ ሰው አልመጣም ፌደራል ልብስ ለብሰ ትፈራለህ እንዴ ኧረ ተው ፈሪ ነበር ይበልጥ ቴኳንዶ ላይ አተኩር ነበር ቴኳንዶ ላይ አተኩር ነበር እንዴት መከላከል እንዳለብኝ ብቻ እንጂ ሱንም ለማጥቃት አይደለምና ሲጀመር ምታ ተብሏልም ስልጣናው የሚሰጠው እሺ ተከላከል ነው አሃ አሁን አንድ ሰው ሽጉጥ ይዞብል መጣ ከመጣ እጁን መታ አስጠል አንድ ነገር ነው ጁሳችን እየመጣ ነው ተሰብስበን ቁጭለን ፓትሮሉ ሲመጣ ሮጥ ፓትሮሉ ያወጣልኛ ስፍልሽች ለምን ዋላ መተ ወሮ ከሚጭኑ ሳንመታ እዚህ ጋር ይሻል ይሁን እዚህ ጋር ምናምን ይባል ነገር አለና አው ጊዜ አይደለም የምጠይቀው መተን የምትጠይቀው አው ከመጣው በኋላ ምናምን ነገር ፈጠር ችግሩ ፈጣሪው በብሶት ስለምትገባ ነው ብዙ ጊዜ ችግሩን ፈጣሪው አይታወቅምና እኔ ከዚህኛው ልቀኔ ምንድነው እኔ ምናደድበት የትኛው ላይ ነው ብትለይ ሩጦ ሊያመልጠኝ የመከረው ሰው ላይ ነው ምናደደው ነው አረተው አው ምክንያቱም ወንጀሉ ምን ይላል መሰለ የእንትኑ የህጉ ወንጀለኛ ጥፋቱን ካመነ በቃ በጣም ጥሩ ነው አይ አይመታም ህጉም ይቀልለታል እንትኑም ወንጀሉም ይቀልለታል ግን ካንገራገረ ከዋሸ በግድ ካገኘው ያን ነገር ከባድ ነው ለሱ አቅመሰው ትንሽ ፍርዱም ይከብዳል ዱላም ከዛ መሳሪያ መቼ ነው የተሰጠከ መሳሪያ ሁለት አመት እንደዛ ከሰራው በኋላ ነው የተሰጠከ
كون جابر يا بسلا يا بسلا يا صدق يا استمر هج بفدرال بوليس بمكلاكيا طلع يوصل كذا مساري وجيبا مثلا اجلي جبا اجلي سجبا ما سلطنيا هيدنال يت بلاتي بلاتي هيجالو بلاتي هيدن متنو كبلاتي متنو ما سلطني مساري اجاتش اللي جبا يا غزيو بطام كبار غزي نبرونا ما ني مساري اندل بايز انا اغزابير يا استمر يا سلطنا يا صدق بفدرال بهج نعمل ياله لو مساريا يسطهنا استي بزوم جوس نتطا جوساتين درسالك دسلني على شي نمسكنا هي زمته يسنيال هي جوس يانته مقبل يسنيال سلام ما نقبل نو بزو غزي بطام امسكنا الله طرو تاريخ نو يسمعنا ياله نو አው እንግዲህ በጣም መቀበል በጣም እንግዲህ መቀበል ስላቃተን ነው እንግዲህ ያን ሁሉ መከራ የተቀበልነው አባትና እናት ለምን እግዚአብሔር እንደዚህ ያረጋል ለምን እንላለን ብዙ ጊዜ እግዚአብሔር ያቃል የሚያረጋውን ነገር ያቃል ማሰልጠኛ በነገራችን ላይ ስንገባ በጣም ይነገራናል ብዙ ነገር አያያዝ አለ አሁን ወንጀለኛ አያያዝ ማለት መተሐቁስ ለማያዝ አትችልም ሰውነቱን ጎርተህ ማያዝ አትችልም አካል ጉዳት ማድረስ አትችልም በጣም በትንቃቄና በህጉ በሚፈቅደው የሰውየው እንደውም ህልውና ተጠበቀ ህልናውን ተጠበቀለት ለምን ያ የተያዘው ሰውዬ ተመቶ ምናም አይደለም ወንጀሉን ትክክለኛ የሚናገረው በስነ ስርዓት ይዘው ህግ ፊት ነው ያለው ያጠፋውን እንዴት ተናገረው ነውና ያ ነገርም ይነገራናል መሳሪያ በአግባብ መጠቀም እንዳለብን ለማን የቱ ጋር ነው መሳሪያ የምትጠቀመው ይምለው ስለያስ ካትወክስም ስለያስ ወይም ደግሞ ስለሰለጣንክ እንደፈለክ ግርን አንሰተ ተቋንዶ ነው ምናም ብለ እንትናትልም ያንዳንዱ ስርዓት አለ እና በዛ ስርዓት ውስጥ ያ እንግዲህ ሰልጠነን ስለመጣን መሳሪያው ተሰጥቶን 150 ጥይት ነው የተሰጠን ግን እኔ አላማ ላይ ነኝ የሚገርም ነገር እንደዛ ቢነገረንም ይሄንን አላማ ለማንም ስላልተናገርኩኝ ያ አላማ በውስጤ ነው ተይዞ የነበረው እርግጠኛ ነኝ አሁን ነው የሚሰሙት አዎ ጓደኞቼ ራሱ አስበው ነበር ተስፋሉ አሁን ነው የሚሰሙት እርግጠኛ ነኝ እንጂ አሁን አያውቁትምና እጅ ላይ እስኪ ገባ ነበርና ማምለጫዬን ነበር የምጠብቅ ነበርው ማምለጫዬ ቤት ወኩ እንዴት ብላ እንዴት የት ሀገር ሄደ እንዴት ብለ ምለው ነገር ነውና መሳሪያው ሲሰጣን ግን የሚገርመው መሳሪያው ተሰጥቶን በስማችን ተመዝግቦ ፈርመን ቁጥሩ ተነግሮ ማም ነገር ቁጥሩ ይመዘገባል ቁጥሩ አሉ ያንዳንዱ ብዙ ነገሮች አሉትና ስንት ጥይት እንደተሰጠ ሁሉ ነገር ሙሉ ተሰጣል ፈርመን የምትቀበለው ሰዓጥን ውስጥ አባቴ የሚቀመጠው እንጂ ይዛትን ከታቀለ እንደልባል አሁንም ሰዓጥን ውስጥ ይቆለፋል ቁልፉን የሚይዘው አንተ አይደለም ማንም ይዘው አለቃ አሃ አለቃ አለቃ ቁልፉን ቢጠይቀው ለምን ይላል? እህ ስራ ለወጣ ነው ልትል ካለ እሱ ነው የሚያዝ። አሰባል? ስራ ለትወጣ ከሆነ እሱ ነው የሚያዝ መሳሪያውን የሚሰጥ የሚያስተጥቀ እሱ ነው። አሁን መሳሪያ ሐላፍነት ያንተ መሳሪያ መለየቱ ነው እንጂ ወንጀል ቢሰራ የማን መሳሪያ ወንጀል እንደተሰራ ቁጥሩ ስለሚታወቅ መዝገብ ላይ ስላለ መሳሪያው መመዝገቡና በአለቃ ማስረከብ ግዴታ ነው። እዛ ጋር ወንጀል እንዳሰራበት እዛ ጋር ይቀመጣል። ስራ ስንወጣ እንታጠቃለን። ይሰጡናል ታጥቀን 150 ጥይቱን ትታጠቃለ መሳሪያ ውስጥ አለ ስራ ተሰማራለ ማለት ነው ክላሹን እንደያዝ ካትወክስ መቃባበል አለ ማንገጫቀጭ ነው ብዙ ነገሮች አሉና ያንን እንኳን ስታደርግ ካየ ወዳውኑ ሊመታ ይችላል ሲስ ቦታ ላይ ሊመታ ይችላል ጓደኛህ ራሱ ተቀብል ዘው ይዘው አና ማን ልትመታ እንደሆነ ያውቃል እንዴ ስለዚህ እነሱ ተቀበሉ እንዴ እንጂ ይወሰድብሃል እና አስግቢት የገቡ መኪኖች አሉ እዛ እንትን ውስጥ ካምፕ ውስጥ ይከፈታሉ መስኮታቸው እንዴ ይጋ ይከፈታሉና ስታንድ ባይ ስንሆን ግቢ ውስጥ ዝም ብለን እንቀመጣለንና ጋቢና ገብቼ እዛ መኪና ውስጥ ጋቢና ገብቼ ቁጭ አልኩ መሳቢያው ታየኝና ሳብኩት ስስቦ መጽሐፍ ቅዱስ አገኘው የሚገርም ነገር ማለት ነው ድሮ በልጅነቴ ቄሱ ቤት ያነበብኩት መጽሐፍ ቅዱስ እዚህ ጋር ማለት ደስ አለኝ ያ መጽሐፍ አገኘሁት በቃ አልኩኝ ልቤ ደስ ብሎት ያነበብኩኝ መጽሐፉን ወሰድኩት ወደ ትራሴ ወደ ክላሴ ወስጄ ትራሴ ጋር ማድረግ ሁሉ ጀመርኩ አነባሉ ሳነብ እዛ ቤት ሁሱኝ ሙዚቃ መላማመድን ጀምሬ ነበር አንዱ ትርፍ ጊዜ ሙዚቃ በጣም ደስ ያሰኘኝ ነበርና ሙዚቃኛ ለመሆን ፈልግ ነበርና እዛ መላማመድ ጀምሬ ነበር እሱን እንዴት አደረገ መጽሐፉ ማለት ነው ዘፈን ኃጢያት ነው ዘፋኝ መንግስተ ሰማያት አይወርስም በሚለው ቃል ማለት ነው ቃል በቃል ስላለ ማለት ይቃል ምናልባት እንግዲህ የትኛው ዘፋን መንግስተ ሰማያት አይወርስም የትኛው ደግሞ ኖርማል ነው የሚለው ነገር ባባቶች ጥያቄ ለመለስ የሚችል ቢሆንም ይሄን ቃል ወስጄ እኔ በቃ መተው አለብኝ ብዬ የዘፈን ግጥሞችን ጽፍ ነበር ታውኩኝ ወደ መንፈሳዊነት ወደ ማዘን ባልገር ሰው መግደል ኃጢያት እንደሆነ መጨነቅ ራስ ኃጢያት እንደሆነ ተስፋ መቁረጥ ኃጢያት እንደሆነ ብዙ ምን አደረጋቸው ነገሮች በጣም አብዛኛው ኃጢያት እንደሆነ
زمس أفلاي أنا بقول نا رجع أتلتس جمرنا برا يرجع أتلتس جمرنا سلنا برا عندك أن رجع يركون عند سبكات سماه اللف اللف بقول يمبل سبكات نا قومي بات ما دامت كوني كم جم مريض كم أرشا بقى أدمت كوني كسماه بجزي عن سطوه بقى أدمت كتنا أرشا كوني عن كاسيت قومي كمزمور بيتني كفتو قومي أدمت أرشا رجع يلهر سلنا ساعته سلما شيء كرر كرتي وريت يركون بيتكشيان ميديا لبيني بي. እግዚአብሔር ስመልሰው ቆመ ከመንገዱ ከዛ መንገድ እና ቤተክርስቲያን ቅድስተ ማርያም 4 ኪሎ 5 ኪሎ ቅድስተ ማርያም ሂጅ ተሳልሜ ገብቼ ቁጭ ብዬ ወጥቼ ድጋሚ ተሳልሜ ያለ በሩን ይወጣው በሩን ተሳልሜ ቀናስል ሰመት ትምርት ቤት ምዝገባ እንመዘግባለን የሚል አገኘሁ ማለት ነው። ከዛን ምዝገባ አለ ማለት ነው። ምንም እንደሚያስተምሩ መጽሐፍ ቅዱስ ኮርስ እንደዚህ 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 በቃ ብዙ ዝርዝሮች አሉ። ወደ 5 6 የሚሆኑ ኮርሶችን እየሰጣሉ። አሃ ይሄን ኮርስ መማር አለበት አሁን መንፈሳዊነት ወደ ህይወቴ እየመጣ መማር አለብኝ እላለሁ። ያንን ማጥፋት ግን አልወሰንኩም ማለት አጎቴን ለመግደል እንደሆነ ሐሳብ ብዙ ነገሮች አላሰብኩምና ይሄን መማር ፈልጋለሁ ብዬ ሄድኩኝ ወደ ግቢ ገባው ካምፕ እና ያላሰብኩ ጭንቀቶች ወደ ራሴ መምጣት ጀመሩ። እንደገና ደግሞ ማለት ያላሰብኳቸው ወንድሜ ታማሚ ነው አንድ ወንድሜና የቤተሰቦች ይበተን ያሳስበኛል። እህትም ጠፍታለች ለያይተናል እህቴ ጠፍታለች የት እንዳለች አይ የት እንዳ አሁን ድረስ አሁን በቀደም በዚህ አጋጣሚ በቀደም እንበይን መቆጣጣር አልቻልኩም እሷን አስቤ ናፍቃኝ አለቀ። በስንት አመቷ ነው የጠፋችሁ ከቤት? እሷ ለትዳር ይበቅታለች ወደ 20 ይመስለኛል እድሜዋና። አዎ ስሟ ማን ነው? ዛሊካ አደም ትባላለች። እኔ አብዱ አደም የሚባል የነበርኩኝ ነኝ። አሁን ዛሬ ተስፋ ሚካኤል ነኝ። ተስፋ ሚካኤል አደም ነው የምትባለው? ተስፋ ሚካኤል አደም ነኝ። አዎ ዛሊካ እንግዲህ ይሄን የምታይ ከሆነ እኛም በውስጥ መስመር ማውራት ብትችሉ ከወንድሟ ጋር እናገናኛለን። እህቱ ጠፍታለች። ዛሬ ስንት አመቱ ነው? 10 አመት ከዛም በላይ ይሆናል። እኔ በግምት ነው የተናገርኩ ያለሁት መረጃ አጣው መቻ ግብታ እንደወጣ ምክንያቱም በሰብ ተበታተነው እንዳልኩ ማለት በሰብ ተበታተነው ስላለ እሷ በራሷ መንገድ ነው የወጣችው። አግብታ ሄደችበት ያለችበት የተባለበት ሰዓት ግምቱን ሲገምተው 10 አመት ነው ከዛም በላይ ነው ብዬ ነው ማምነውና አግብታ ከሄደች በኋላ ባሏ እንደሞተባት አሁን መረጃዎች ሲደርሱኝ ባሏ እንደሞተባት ከሱ በኋላም የሆነ የመኪና አደጋ እንደነበረና የአጎታችን ስም ነው የሚጣራው እንጂ አባቴ አይደለም። እንግዲህ የኦቦጣሃ ኦቦጣሃ ነው የሚባለው አጎቴ። አሁን ዛሬ ሀጂ ሆኗል ነው ነገራችን ላይ ሀጂ ሆኖ ሀጂ ሄዶ መካ መዲና ሄዶ ሀጂ ተቀብሎ መጣና ሀጂ ጣሃ ነው የሚባለው የሱ ቤተሰብ ነው ተብሎ ሲነገር እሷ መስለኛለች ሆኖ እና ከዛ ድምጿ ጠፍቷል አሁን የት እንዳለች አላውቅም። እና ዛሊካ እባክሽ አሁን ካለሽ ይሄን ቪዲዮ ካየሽ እኔ ወንድምሽ አብዱ አደም ይባል ነበርኩኝ ምናልባት ፊቴ ተቀይሮብሽ ይሆናል ወይም ደግሞ ማንነቴ ተቀይሮ ሊሆን ይችላልና በልጅነት ነው እንግዲህ ያኔ ቤተሰብ ስበታተን እሷም ልጅናት እኔም ልጅነትን ይዤ ነው የወጣሁትና ከዛ ጊዜ ጀምሮ አልተገናኘንም። ከዛ መጨነቅ ጀመርክ ማለት ነው? አዎ መጨነቅ ጀመርኩኝ። ራስን ለማጥፋት አስበ ነበር? አዎ የኮ በዛ ነው እንግዲህ የመጣው በጭንቀቱ ነው የመጣው። ሰንበት ትምህርት ቤቱን ሳልመዘገብ በፊት ነው ይሄ ነገር የመጣው ማለት ነው። ሰመት ትምህርት ቤቱን አየሁት ምዝገባውን ማራለሁ ኮርሱን ብዬ ሄድኩኝ። ከጃት በኋላ ግን ዛሬ ነገ ስል ያ ነገርም ወደ መቅረቱ ሄደ። መጽሐፍ ቅዱስን ባነበብኩበት መሰረት አጎቴ መግደል ትቻለሁ አጥያት እንደሆነ አውቃለሁ። እንደገናም ደግሞ ነፍስን ማጥፋት ራሱ አጥያትም ወንጀልም ነው በህግ መንግስቱ ወንጀል ነው። በእግዚአብሔር ቤት ደግሞ እስከ ዘላለም ነው የምትጠየቀው። ጥያቄ የሚባለው ነገር እንደው ዝም ብለህ ተጠይቀህ ታስረህ የምትወጣ አይደለም በዘላለማዊ ህግ ነው የምትጠየቀው በእግዚአብሔር ቤት ደግሞና ሱን ነገርም ስላሰብኩኝ በቃ እግዚአብሔር የዛ ሰዓት አጎቴ እንግዲህ ወዶ ላይ ሆነ ይችላል ይሄን ያደረገው አልኩኝ። በቃ መጽሐፉን ካነበብኩ በኋላ ወዶ ላይ ሆነ ይችላል ዮሴፍን ወንድሞቹ እንደሸጡ ታየው አብርሃም ራሱ ችግር እንደደረሰበት እና ሎጥና አብርሃም እንግዲህ አጎት ልጆች ናቸው ግን ስምምነት አልነበራቸውም። ወደ ተዳላህ አለው አይደል እንዴ ሎጥን እንደው አብርሃም ወደ ፈለከው ምረጥና ሂድ ነው አንተ ወደ ፈለከው ሂድ ነው ወደ ፈለከው ትሄድ ስለው ሎጥ ሶዶም እና ገሞራን መረጠ። አብርሃም ደግሞ አሁን ከነአን ተብሎ ህዝብ እስራኤል የወረሰዋትን ምድር ማርና ወተት ወደምታፈሰው ምድር አሁን ላይ ማለት ነው ወደዛ ገባ ማለት ነው። መጨረሻ ላይ የሎጥ አወጣጡ ክፉ ነው ይሆናል አስቸጋሪም ይሆናል ውጣ ከተማይቱ ተቃጠላለች ሲባል ምስቱን አጥቷል ለምን ከተማይቱን ዙራ ስላየች እና ከዛ አጎቴን መግደልን ካቆምኩኝ በኋላ ያስቸግረኝ የነበረው ግን በጣም ከፍተኛ ጭንቀት መጣ ወደ ህይወቴ ማለት ነው። ለምን ዳሆን ለምን ከዳቤ ሰው ተፈጠረ ይሄ የኔ ስራ አይደለም እግዚአብሔር ስራ መሆኑን ዘንግቻለሁ። ለምን ድነው ይሄ ሁሉ መከራ ይደረሰብኝ ቤተሰቦቼ ጋር አይደለም 8 አመት ተለያይተናል ከቤተሰቦቼ ጋር አባቴንም እናቴንም
ሁሉንም በተሰቦች ባይኔ ካየው 8 አመት ሆነ 8 አመት ከ8 አባሉ በኋላ ምን ብዬ ነው ይጄ ማያቸው ገንዘብ የለኝም እነሱን ልረዳቸውም ራሱ ያ ደሞዝ ማግኘት ይረዳቸዋል ብዬ አስቤ ነበር ግን ለኔ ከኔ አልፎ አልደም ስለዚህ አቃ ይሄ ጭንቀት ወደ ህይወቴ ተደጋጋሚ ሲመጣ ራሴን ወደ ማጥፋት አይ እንዴት እንዳደገ እንትኔ ከሰው ወደ ራስ መጣ ከሰው ወደ ራስ መጣ ይሄ መንፈስ ማለት እና ክፉ መንፈስ እንደሆነ እኮ ያወኩ ነው ማድርገው ራሴን አጠፋለሁ ነው በቃ አጠፋለሁ ለሱ ደግሞ እንደገና ለምምድ አስባው መቼ የት እንዴት አርገ የቱ ጋ ነው ዝምታኛ ማለት እንትን ቦታ ፍሪ ቦታ ለዚህ የሚመች ቦታ የቱ ጋ ነው የሚለውን ነገር በቃ መሞት እንዳለብኝ ነው ሲመጣ 8 አመት ከቤተሰብ ጋር ከተለያየሁ ጥሩ ታሪክ ካለለን ቤተሰቦች ተበታትነው ካሉ መርዳት ካቃተኝ ለራሴ መኖር ካቃተኝ ምንድነው ጥቅሙ በቃ እንደዚህ ነው ስራው ጣስባል መውጣት ተመለስባል መመለስ ስብሰባ ተቀመስባል በመንግስት ቤት እንዲ መሰቀለት 8 አመት ከ6 ወር ነው የሰራሁት ነው ፌደራል ፖሊስ እና ከዚህ በኋላ በቃ እኔ ራሴን ማጥፋት አለብኝ ወሰንኩ ከወሰንኩ በኋላ አንድ ቀን እጀባ ይባላል የውጭ ሀገር እንግዶች ሲመጡ ወተን እንቀበላለን ያ ማለት መንገዱ ስለሚዘጋ እግረኛ ወደ መንገድ እንዳይመጣ ይደረጋል ወንጀለኛም ካለ ችግር ፈጥሮ የሚፈልጉ ነው ሰዎች ይኖራሉ ነው መሳሪያ ይግታጥ ያንወጣልንና ልንወጣ ስንል ሁሉም ግር ብሎ ነው መኪና ላይ የሚወጣው እንጂ ማን ቀረ ማን ወጣ የሚባል ነገር የለም መኪና ላይ ከወጣን በኋላ ነው ቼክ የሚደረግ ከወጣን በኋላ ቼክ ይደረጋል እዛ ስምር ሲሰጣም የት ጉባ ቦታ መቆም እንዳለበት ስለምንነገር እዛ ቦታ ነው የምትገኘውና ቦታ ላይ እንትን ላለው ቆማለሁ ሄጄ ማለት ነው እና እኔ መኪና ላይ ሲወጡ ጓደኞቼ ሲወጡ ሽንት ቤት ገባው ነው በቃ መሳሪያ ነው ዝም ተዋራ ራስ ለማጥፋት መሳሪያ ታጥቀ ያለው 150 ጥይት ነው እንዳልኩ ቀደም ገብቻ ያለው ስታቀባብል መሳሪያው አውቶማቲክ ተከሳል 30ውን ጥይት ባንዴ ልተፋልህ ይችላል አሰማል ትረገ በተጨማሪ ደግሞ በአንዳንድ መተኮስ ይችላል እሺ አንዳንድ ተኩሽ ቢያንስ እንኳን አልኩኝ ራሴን እንዳልስትና ወይም ደግሞ አጉል ቦታ መጥቼ ድጋሚው ራሴን አልመታም ብዬ እንዳልጨነቅ አውቶማቲክ ማድረግ አለብኝ 30 ባንዴ ምን ባንዴ እንዲተፋልኝ ፈልኩ ማን ያዘዋልሽቱ ግቢ ነው ጤናማ ምግብና መጠጣችን ይመረጣል የግቢያችን ድባብ ሰላም ይሰጣል ቦሌ ሰላም ሲቲ ሞል ጀርባ እንገኛለን ይሞክሩን ና አውቶማቲክ ላይ አድርጌ አቀባብ ይያሉ ቀጨቀጨ ስል ተሰምቷል ውጪ ላይ እሺ አንድ ጓደኛዬ ሳምቶ ሽንት ቤት ገብቶ ምናልባት መሳሪያውን ሲያስቀምጥ ነው ብሎ ተጣር ወታደር በጣም ተጣጣሪ ነው እና ቆሟል እኔ ያው ና ቆሜ ሳላውቅ ድምጽ ከአፌ ወጥቷል እሺ ምን የሚል ምድር ላይ ምንም የለኝም በቃ በዚህ ምድር ላይ ምንም የለኝም እኔ ራሴን ማጥፋት አለብኝ ማለት ሰማ ከዛ በሩን በርግዶ ነው የገባው ኧረ ተው በሩን በርግዶ ገባ እኔም ደግሞ ምድር ላይ ምንም የለኝም አልኩኝና ቢሞት ለማጣቀማለሁ ብኖር ለማጣቀማለሁ ምንድነው ማን ነው የሚጎደው ማለት ቢሞት ማን ነው የሚጎደው ብኖርስ ማን እንጣቀማለሁ በቃ እዛች ላይ ጋውስ ይያለው ይሄን ከተናገርኩ በኋላ እሱ በርግዶ ገባ ገባ ሲጋባ መሳሪያው እጄ ነጠቀኝና ምንድነው ምን ያደረክ ያለው ወንጀል ነው ተታሰራል ባቶክስን በቃ ተታሰራል ታቃለ አልወጣውም ስራ ያቃለ ወደ ስራ አልወጣሁም ወዳውኑ ላለቀይ ተናገረ ራሱ ጓደኛዬ አዎ ላለቀይ ተናገረ አለቀይ ወዳውኑ ዶዋል ተዋውቀ ሬዲዮን ደሞ ሲነገር ይሰማል ሌላ መምሪያ ድረስ ይሰማል አንተ እዚህ ጋር መገናኛ ሬዲዮን ነው ይዘትና ወዳው ይሰማል ብዙ ቦታ ስላለ ይሰማል ከዛ ወዳውኑ ያን ተቀማው መሳሪያ እና ለቀቁኝ ስራው 2006 ላይ ፌደራል ፖሊስነቱን በቃ ይለቀቁኝ ማለት 8 አመት ከ6 ወር ከሰራው በኋላ መልቀቀይ ነው ሲጄ በሰላም ወጣው ማለት ነው ከዛ ከአንድ አመት በኋላ በሰንበት ትምህርት ቤት ያገለገልኩ ስለነበር በዛው ወደ ዝማሬ ህይወት ገብቼ ስለነበር 2007 ላይ አንድ መዝሙር ሰራው ማለት ነው ከዛ ቀጠለ በቃ እና መጻፍ ጀመርኩኝ መጻፎችን ጽፋለሁ ግን ምንድነው ችግሮች ደርሰውብኝ ነበር ከዛ ሲወጣ ያ ችግር ምንድነው ከወታደር ቤቱ እንደወጣው ብር ስላልነበረኝ የሚከፍለውን ቤት ክራይ አጣው የቤት ክራይ የሚከፍለውን አጥቼ ተቸገርኩኝ የሚበላውን አጣው ተቸገርኩኝ በጣም ሲቸገር ምን አባት ላደርግ ነው ብዬ ማማከረው ጓደኛ አልነበረኝ እነሱን ጥቻቸው ወጥቻለሁ የውጭ ሲቪል ጓደኛ የለኝም ከወጣው በኋላ ያን ሲቸገር 500 ምናምን ብር ለቤት ክራይ ያስቀመጥኳትን ብር አንስቼ ኢሊስትሮ እቃ ገዝቼ ኢሊስትሮ ጀመርኩኝ ማለት ነው ኢሊስትሮ ሲጀምር በቀን በቀን የለስ ቀለሜን አገኛለሁ ግን ትርፍ ነገር የለም እና ተመስገንኛል ኮይ ለቤት ይገባሉ ይያልኩኝ ጻጉር ቤት ሞክሬ ነበር ዛ ፌደራል ፖሊስ ውስጥ ሆኜ
ፈጠራ ፍጣሩ ይባላል በነገራችን ላይ ጥሩ ነገር አንዱ ደግሞ ፈጠራ ፍጣሩ ሲባል ግማሹ ሱቅ ይከፍታል እዛው ግቢ ውስጥ ግማሹ ደግሞ እንደዚህ ጻጉር ቤት ይከፍታል ግማሹ የተለያየ በቃ አትክልት ይተክላል በጣም ብዙ ነገር ነው ፈጠራ የፈጠራ ክህሎታችን ያድጋልና እዛ ቤት ውስጥ የፈጠርኩት የፈጠራ እንትን ጻጉር ቤት መከፈት ነው የነበረው እዛ ጻጉር ቤት ልምድ ስለነበረኝ ኢሊስትሮን ይቃስቀምጬ ጻጉር ቤት ፍለጋ ጀመርኩኝ እና ጻጉር ቤት ሂጄ ጻጉር ቤቱን ቀጠልኩኝ በዛ ህይወት እየተሻሻለ ስመጣ አንድ ሆቴል ምሰራ ጓደኛዬ አየኝና እንዴ አንተ ያን ምሰራ ለምን ይዘን እንዴት እዚህ ትሰራለህ አለኝ ይዞኝ እሱ ደግሞ ወደ ሆቴል ገባ ማለት ነው ሆቴል ጥበቃ ተቀጠርኩኝ ኢሊሊ ሆቴል ጥበቃ ተቀጠርኩኝ እዛ ቦታ ላይ የሰራው ህይወትን መግፋት ጀመርኩኝ ግን ብዙ ነገሮች ይጎሉኝ ነበርና ያው ምንም እንኳን መንፈሳዊ ቢሆንም የጎደሉኝ ያሉኝ እግዚአብሔር ይመስገን ማለትን እየለመድኩኝ ስለነበረ ተመስገን ኖር ነበር እና በመሃል አንተን አገኘሁ የዛ ሰዓት አንተን አገኘሁ እንዴት እየተገናኘው ከኔ ጋር እኔ እንግዲህ ሆቴሉ ስራ ሁኜ ቆሜ ሆቴሉ ያለብሰናል በነገራችን ላይ ሆቴል ያለብሳል ባንክም ያለብሳል ጥሩ ነው በጣምና ለብሰን በቃ በጣም ፋብለን ነው የምንቆመውና እንደውም እኔ ቲፕ ያስከለክለናል ይሄ አለባበሳችን ላይ አዎ ፋ ማለታችን ምክንያቱም ሰው ሲአዝኖልን ነው አልሚሰጣም አዎ እንዴ ለብሰን ምናምን ነገር አይሰጠም ማለት ነው ግን እኛ ያንን ምንድነው አትራክት እናደርጋቸዋለን የሚወጡትን ሰዎች ልክ ስመጡ መኪናቸውን ሲያቆሙ ገብና ካፍተን ተንከባክበን ወደ ቤት እንዲገቡ ፊታችን ፈገግታ እናሳያለን ውስጣችን ብዙ የቆሰለ ነገር ይያለ ብዙ ችግሮች ይያሉ ደስታ ሳይተን እንትላሉና እንደዛ ያደረግኩ አንተ መጣ እና ያወራኸኝ ስለ ህይወት ነበር የምታወራኝ ለምን በዚህ እድሜ ለምን ደማሰራ ትምርት የለህም ለምን ደ ያልተማርከው ለምን ደማሰራ እንዲህ ነገሮች ነበሩና በዛ ሰዓት ቆሜ ይሄንን መመለስ አልችልም ነበር እኔ ማን እንደምኩ መናገር አልችልም ዛጋ ምክንያቱም ካሜራ ወደ ውጭ አለው እንትም ምን እንደምንሰራ ሰው ማናገር አንችልም ስልክ ማውራት አንችልም ስጠይቀኝ በጣም በቃ ማለት የምትናገራቸው ነገሮች ልቤን ስለሚስበኝ ግድ መቆም አለብኝና ቆሜ ሰማ ነበር ጀመርኩ ማለት ነው እርግጠኛ ነኝ ወይ 20 ወይ 30 ደቂቃ ቆመናል እሺና ስታወራኝ እንግዲህ ካስታወስከው ነው ያላቀም 2008 ወይ 9 ገደማ ነገር ነው መሰለኝ 9 ሊሆን ይችላል 2009 ነው አውልክ አሁን አልጋ ላይ ተኝተ ከሆነ አልጋውን ሽጣውና ስራ ጀምር ነው አንተ አሁን ያልከኛ ነኝ ቴሌቪዥን ያየ ከሆነ ቴሌቪዥን ሽጣው የደላ ነገር ትርፍ ነገር ካልክ እሱን አስቀምጠው ሽጣውና በቃ ህይወቱን የምለውጠው ነገር ስራ ይሄ ስራ አያዋጣም ምክንያቱም ጠበቃውኝ ልክ ነው አልጠወጠ ወሬን ጠብቄ ያገኛለሁ ያውም ደሞ ሆቴል ከባድ ነው ዲሲፕሊንም ያስታል ለምን ብትል እዛ ሆቴል የሚመጡ ሰዎች አሉ ጥሩ ያልሆኑም የሚመጡ አሉ መልካም ሰዎችም አሉ እንደገናም ደሞ ሰራተኛው ጠቅላላ ሆቴል ሰራተኛ ተብሎ ሲታሰብ ምንድነው አይምሮ ጥሩ ያልሆነ አለ ደሞ በዛ መልኩ መልካም ሰዎች አሉ እና ያንን አስብሽ ነበር ይሄ ምክር ለህይወቴ ነው በቃ እግዚአብሔር ነው ላከልኝ ይሄ ነገር ማለት ግን የሚሸጣል ነበርኝ ቤቴ ውስጥ አልጋም የለም መሬት ነበር ምሰኛው ማለት አንዲት ፍራሽ ነበረችኝ ሷ ላይ መሬት ተተኛለሁ ወጣለሁ ሄዳለሁ በቃ ስቶፍ ነበረችኝ ዝም ብለን በቃ አንድ ቀን ማብስልባት ሷ ነበረችኝ ሌላ ምንም ነገር አልነበረኝም ያንን ብለኝ መክረኝ እግዚአብሔር ስለኝ አሁንም በጣም አመሰግናለሁ ስለዛ ቀን ምክር እውነቴን ያንን ተከትዬ ነው እኔ መውጣትም ወደ ራሴ መመለስ ጀመርኩትና ከዛ ወደ ራሴ ስመለስ እውነትም ምንድነኝ እኔ ማን ነኝ መጻፍ አላነብም አንደኛ የማንበብ ልምድ አልነበረኝ ሁለተኛ ደግሞ ሚለውጣኝ መጻፍ አለ በያላ ምንም ነበር ማለት ያ ሁሉ ተሸክሜ አይምሮዬ ውስጥ ያለውን ጫጫታ የሚያስወግድልኝ በቃ ያለ ነገር አይመስልኝ ነበር እና ቤተክርስቲያን እጄ ቁጭ ስል ሲያስተምሩ በቃ ስለኔ የሚናገሩ ነው የሚመስሉ አንዳንዶቹ እና በዛ ለውጥ ነበርና ይበልጥ ደግሞ በኋላ ላይ አንተን ካገኘው በኋላ ከአመታት በኋላ አሁን በቅርብ ጊዜ ነው ቪዲዮ መከታተል የጀመርኩት ያንተን ቪዲዮ መከታተል ወይም ደግሞ አነቃቂ ንግግሮችን መከታተል የጀመርኩ አንድ አመቴ ነው እና ስከታታል እምኖረው ኑሮ የተለየ ነው ማለት እኔ ያለሁበት ታች ጉርጓድ ውስጥ ነኝ በጣም በቃ ግን የሆነ መብራት አለ በጋን ውስጥ ያለ መብራት እንደማለት ነው የሆነስ መብራት አለች ያቺ ብልጭታ ግን ወጣ ለሰዎች አትታይ ለምን ችግሮችን አምኜ ብር ማጣት አምኜ ተቀብያለሁ ገንዘብ ምን የሚያኖረኝ መስሎኝ ነበር ማለት ቪዲዮዎችን መከታተል ጀምር ግን ብር ኃይል አይደለም የሚኖረኝ ነው ያለሁት ለምን ኃይል ነው በማህል በእግዚአብሔር ኃይል በቸርነቱ በቃ ሰው ካመነ እግዚአብሔርን ካመሰገንክ መኖር እንደምችል ነው የተረዳሁት ከቪዲዮዎቹ ጠቅላላ እግዚአብሔር በቃ ጠቅላላ ቪዲዮዎቹ ስለ መንፈስ ነው የሚያወሩት አይደለ ያ መንፈስ ምንድነው መጨነቅ እንደሌለብን ማማረር እንደሌለብን ምስጋና ህይወታችን ውስጥ መሙላት እንዳለበት ብናጣ ብናገኝ ማመስገን እንዳለብን ነው ብዙ ቪዲዮ አብዛኛው ቪዲዮዎቹ የሚናገሩ ሁሉቹ ከዛ ይሄን መስራት ጀመርክ
አዎ ወደ ክራር መስራት ገባው ማለት ነው እሱን መስራት ጀመርኩኝ ከኢሊሊ ሆቴል ወጥቼ አዋሽ ባንክ ሰርቻለሁ አዋሽ ባንክ እየሰራው በትርፍ ሰዓቴ ይሄንን መስራት ጀመርኩ ክራር መስራት ማን አስተማረኝ መስራት አንድ ጓደኛዬ ነው እግዚአብሔር ሰው እሱ አሳየኝ እንዴት እንደምሰራ ይሄን አሁን አንተ ራስህ ነው የሰራው ራስህ ነው የሰራው ታ ይሄ አሁን ስንት ነው የሚሸጠው ይሄ 5000 ነው አምስት ሺህ ልምሽ ተባ ሰንቀብ ሲደርሳል አንድ ሰው አንቢያስ አንድ ሰው ቢያስ 3 ቀን 4 ቀን በሶስት ቀን ተደርሳል ይደርሳል አንዱ ብቻው ነው ይሰራው ያው 3 4 ነው የሚሰራው ይደርሳል አንድ ላይ ይደርሳል ማለት ነው ምክንያቱም ይሄኛው ነው አዋቀረ ጻይ ላይ ታደርጋለህ ሌላ እየሰራ ይሄኛው ትከታተላለህ እንደዛ ነው የሚሰራው ስለዚህ አንድ መዝሙር ትዘምራለህ ደስ ይለኛል ምክንያቱም የምስጋና መዝሙር ዘምር በጣም ጥሩ ነው አዎ እንደ እግዚአብሔር መልካም ፈቃድ እንግዲህ ያው ከጀመርኩ ጊዜ አንስቶ ብዙ ነገሮች በህይወቴ ቢፈራረቁም እግዚአብሔር ግን ኃይል ሆኖኝ እዚህ አድርሶኛልና ኃይልም በሚሰጠኝ በክርስቶስ ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ ፈዝሞ እንዳልተፋ
بونت بونت بطا يقرب لحال بيالو اغوتال اش اغوتين تاركوت واو كانت تمرت بحالا معناتها اش يسلطنك نبره زي ممطات معناتها كجمرك بحالا بزو نغرو يتغيروال اش كتغيروتوس عندو زمبيي يچناي نبر معناتها زمبيي معناتها يچنك نبره ما ماغنيبات منغر لمثال بيت كراي انداي انداي طفا بطا تچنكي ما مطاي مسرينالنا يا نغر كن ادلم اش معناتها يالهن ተረጋግተ ነው ነገሮች የሚገኙ በአምላክ ላይ ነው መንፈስ የሚመጣ ይነገረናል ቋም ቤተክርስቲያን ስንቁጭ ብለን ስንማርኩ ይነገረናል እንጀራዬን እንጀራህን በኋላ ይጣል የሚለው መጽሐፍ ቅዱስ ቃል አንስቶ ሰባኪው ሲሰብክኮ እንሰማለን ግን አንተ ገብረው ምንድነው ሳምተን ብለን ነው እንደው ያ ነገር እዛው ጋር ነው የሚቀርው እዚህ ጋር መጥቼ ሰማ ደሞ ይሄ ነገር እዚህ ጋር ትክክለኛ ነው አሁን ያንን ነው የተናገርከው ያለው ነው ተቃራኒ ነገር አላገኘው ተረጋጋሚ ተሰማ ቆይቼ ማግኔት አለብኝ በቃ እንደውም ማኔ ማለት እኔ እልሊ ሆቴል አግኝቼዋለሁ እኮ ለምንድን ነው ባካል ማላገኝ? እነዚህ ነው ሬዲዮ ላይ አርብና ሰኞ በጣም ነበር የሚከታተለ ሰኞን ስታቆም አርብ ሶስ ነውብኛል እና መሄድ አለብኝ ብዬ ናሴ ውስጥ እንግዲህ ወደዚህ መምጣት ጀመርኩ ለውጥ ስላገኘሁበት ነው በነገራችን ላይ ወደ ግሩፕ ኮቺንግ የመጣሁት ማለት ቤቴ ውስጥ አሁን ጨነቃለሁ ስጨነቅ እንዲህ በቃ የዶሮ ይሄ ቤተቦቼ ነገር ተጋብቶብኛል ይመስለኛል አንድ እየጨቀጨቀ ነገር ይፈጠራል ከባለቤቴ ጋርም ብዙ ነገሮች እንደዚህ ሲጀምሩ ወዳውኑ ቶሎ ብዬ ወደ መጣ ማንበብ ይሄዳለሁ መጻፍ ቅዱስን አነባለሁ አግብተሃል አግብቻለሁ ስልጆች አሉኝ ልጆች አሉኝ ሁለት ልጆች አሉኝ ዋው ደስተኛ ነህ በህይወት እግዚአብሔር ይመስገን ክራር እየሰራ ነው የምትኖረው ክራር እየሰራው ያገለግልኩኝ ደስተኛ ልጆች ታገለግላለህ አዎ እየዞርኩ ክፍለ ሀገር ይሄዳለሁ የእህቴ መጥፋት በነገራችን ላይ አሁን ክፍለ ሀገር ሲሄድ ደነግጣለሁ ማለት እዛ አገኛታለሁ ብየው ልታስፋራጋለሁ የርኩበት ሀገር ላይና ጉባኤ ከመጥቶት ውስጥ ድም ብየተክራለሁ ለምን ላጣቀኝ ስለማና ስሜ ሌላ ነው ከግባሬ ብግ ጠይቀው እንዳልኩ አሁን ተግባሬ ሌላ ነው በሬ የጠፍቶ ያገኘል አምላክ አለ አይደለ ከውስጥ ጠይቀው አምብ ተጠይቀው በዚህ ቪዲዮ ምናልባትም ልታገኛት ይችላል እህቱን ምታቁ እሱን ምትመስል አንተ ነው ምትመስለው አይደለሽ ምገርም ከቤተሰብ ለየት ትላለች ቃላ ትላለች ቀይ ነች አዎ ቀይ ነች እኛ ሁላችንም ጥቁር ወይም ጠይሞች ነን እሷ ቀይ ናትና ዘሊካ አደም የሚል መታወቂያ ጻፊ ሆናችሁ ካያችሁ ትምርት ቤት በነገራችን ላይ ቀይራለች ነው ይሄን ስሟ ወዴት አይማኑታን ቀይራለች ነው ይመስል ክርስቲና አዎ ክርስቲያን ሆናለች ነው ቹቹ ወይም ቹቼ አሁን በትክክል ግዘኛ አይደለም ሰዎች ይነገሩኝ ሰዎች ወይ ቹቹ ወይ ቹቼ ወይ ዘልካ አሁን እኔ የታከባቢ ነበር የነበረች መጀመሪያ ባምባሲ የምትባል ከተማ አሃ አሶሳ ላይ አሶሳ ባምባሲ አሶሳ ወጣ ያለች ከተማ ናት ባምባሲ ላይ ነው ነበር ነው አዎ እንግዲህ ያገኛችሁ ሰዎች ካላችሁ ከዛ ላይ ከያጋ እዚህ አገናኝተ ነው እናወራለን ተስፋ ሚካኤል በጣም እንግዲህ እኔ እነት ኢሊል ሆቴል እንደተገናኘን አላስተውስም በየለቱ ብዙ ሰዎች አገኛለሁ መክሬ የሚሰጠኝ ነገር ሰጥቼ ሄዳለሁ እነቴን ነው ብልክ በህይወቴ አንድ ነገር ሳላደርግ መዋል አልችልም ሰው ሳልመክር መዋል አልችልም በቀና ያኔ ደግሞ ወጣት ሆኖ ጥበቃ የሆኑ ሰዎች ሁሉ ያሳዝኑኛል ደሞዙ እንደማይለውጣቸው እንደዚህ አይነት ነገር ሞያ ቢማሩ ህይወታቸው እንደሚቀየር አቅ ነበር እና እግዚአብሔር ባንተ በኩል በጣም ብዙ በረከት አመጥቶልኛል እንደዚህ ሰውን መለወጥ ቀላል አይደለም ትልቅ ነገር ነውና ተምረህ ተለውጠ ይሄንንም ክራር ደግሞ እንደዚህ ቆንጆ አርገ ስለምትሰራ እግዚአብሔር ስለሚመለክበት በጣም ትልቅ ነገር ነው ክራር ማሰራት የምትፈልጉ ሰዎች ካላችሁ 0931 15 27 13 እዛ ላይ የደወላችሁ እንግዲህ እንደዚህ የሚያምሩ ክራሮችን ደስ ይላሉ ክራሮች በጣም የሚገርም ይሄ ከቆዳ ነው የሚሰራው ይሄኛው ከዋንዛ እንጨት ነው የሚሰራው ከዋንዛ እንጨት በቃ በጣም ከገጠር ነው የምናስመጣው ከዲላ ድረስ እየመጣው እዚህ ምሳሌ በስማ ከሌላ ሀገር ነው ያመጣን የሚሰራውና እነኚህ በጣም በጥራት የሚሰሩ ናቸው እንዴት እንደዚህ ዋጋ ውድ ይሆናል አንዳንድ ሰውና የድሮውን ስለላመደ ነው ይሄኛው የአሳ ማጥመጃ ክር ነው ቆዳው የፍየል የተለፋ የፍየል ቆዳ በጣም ንጹህ ርካሽ ነው በጣም አዎ ከልፋቱ አንፃር ልክ ነው ግን ደሞ ሰው እንዳይሻሽብን ነው ምክንያቱም ሰው እንዲላምደው ነው አይ ብዙ ሰዎች ይገዛቸዋል ወርገጠኝነት ከፍተኛ ስንት ፓኬት ተጣቀለ ከፍተኛ አንተ የሰጠኝ ነው አረተው ሰጠኛል እኮ ማን እኔ እንዴት እንደማታስተኝ አረተው ነው ይወስ ተቆርጠ ነው መጀመሪያ ይሁን ብለኝ መጀመሪያ እስቲ ሞራልን አነቃቃ ብለኝ እነቴን ነው ማለት
يوني مورال إنك أقابل هاي كارت قبل هاي 300 ورصة تيجي نيدك تلقو تيبي بيشاد لهم هيوتيني كير كويام برون ما هو تأثر فلكم لزجا بانكي وستي كاتشيو بس يهوني مسافة يسات أي نيدي تسمعني مسافة يسات أي نرجي كتر كوني برا زابير مسكن زابير بقولت بتعاملنا نيجي نتقبل بك ألين ما كنا اسمه تشوي ما تعلو በጣም ዘፋኞች ይመጣሉ በጣም በቃ ሰዎች እንትን መኪናዎች ይርዱ ይመጣሉና በስማ መኪናቸው ሁሉ ለይተን ነው እናቆምላቸው ቦታ ላይ ማምና ከነሱን ጠብቃለንና ከነሱ የጠበቅኩትን ሳይሆን አንተ ደግሞ የእግዚአብሔርን መንፈስ ነው ጫንክብኝ ይሰጣል ቴንክ ዩ በጣም ትልቅ ነገር ነው ስለዚህ ይሄ ላንተ ይገባል ዋው ዋው ሰርፕራይዝ በዚህ አጋጣሚ ቴንክ ዩ ሶ ማች እግዚአብሔር ይስጥልኝ ይገባል ህይወቴን እግዚአብሔር ይመስገን ወንድሜ እግዚአብሔር ይስጥልኝ ህይወቴን ለውጣ ቴንክ ዩ ሶ ማች ቴንክ ዩ ሶ ማች እንግዲህ ትምርቱንም ታስተምረኛለህ ማለት ነው አስተምራለሁ ብቻዬን እግዚአብሔርን አመሰግናለሁ በጣም ነው አመሰግናለሁ ተስፋ መካየን ምንም ችግር የለውም እናንተም ስለታተላችሁን ከልብ አድርገን አመሰግናለን አናሊቲክሳችንን ስንመለከት 79%ዎቻችሁ ይሄንን ቪዲዮ የምትመለከቱት ሰብስክራይብ ሳታደርጉ እያያችሁ እንደሆነ ዩቲዩብ ነግሮናል ሰብስክራይብ ማድረጋችሁን እንዳትረሱ እግዚአብሔር ይስጥልን እናመሰግናለን እግዚአብሔር ይስጥልን ማን ያዘዋልሽቱ ግቢ ነው ጤናማ ምግብና መጠጣችን ይመረጣል የግቢያችን ድባብ ሰላም ይሰጣል ቦሌ ሰላም ሲቲ ሞል ጀርባ እንገኛለን ይሞክሩን